ኢየሱስ ጌታ ነው። አሜን። እግዚአብሔር የተመሰገነ ይሁን። ጌታ ይባርካችሁ በሏችሁ እስቲ። እግዚአብሔር አሁንም አብልጦ ያሳድጋችሁ፣ ያብዛችሁ፣ ያትረፍርፋችሁ። እግዚአብሔር ይመስገን። እስቲ ዛሬ ለመጀመሪያ ጊዜ ወደዚህ ጉባኤ የመጣ ሰው እንድንተዋወቀው ባለበት ስፍራ ሆኖ እጆቹን ያሳየኝና እንተዋወቀዋለን። ለመጀመሪያ ጊዜ ወደዚህ ጉባኤ የመጣ አለ? አይታየኝም። እሺ፣ ሁሉ ሰው ሁሉ የሚመጣ ነው ማለት ነው። እግዚአብሔር የተመሰገነ ይሁን። እሺ፣ ወደ እግዚአብሔር ቃል እንሄዳለን። ሁላችንም አንደኛ ቆሮንቶስ ምዕራፍ 15 ላይ እናወጣና እዚህ ሐሳብ ላይ ነው ዛሬ ምን ቆየውና፣ አንደኛ ቆሮንቶስ ምዕራፍ 15 ሙሉን ሐሳብ ሁላችሁም እንድታወጡ ተጠይቃችኋለሁ። ያዙት ቦታውን። በጌታ በኢየሱስ ክርስቶስ ስም አነባዋለሁ። ወንድሞች ሆይ የሰበኩላችሁን ደግሞም የተቀበላችሁትን በርሱም ደግሞ የቆማችሁበትን በርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ። እኔም ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ ተቀበረም፣ መጽሐፍ እንደሚል በሶስተኛው ቀን ተነሳ ለኬፋም ታየ፣ በኋላም ለ12ቱ፣ ከዚያም በኋላ ከ500 ለሚበዙ ወንድሞች በአንድ ጊዜ ታየ። ከነርሱም የሚበዙት እስካሁን አሉ፣ አንዳንዶቹ ባትሪው ስላለቀ ነው ይቀርሳል። ከነርሱም የሚበዙት እስካሁን አሉ፣ አንዳንዶቹ ግን አንቀላፍተዋል። ከዚያም በኋላ ለያዕቆብ ኋላም ለሐዋርያት ሁሉ ታየ። ከሁሉም በኋላ እንደ ጭንጋፍ ለመሆን ለእኔ ደግሞ ታየኝ። እኔ ከሐዋርያት ሁሉ የማንስነኝና የእግዚአብሔርን ቤተ ክርስቲያን ስላሳደርሁ ሐዋርያ ተብዬ ልጠራ የማይገባኝ ነገር ግን በእግዚአብሔር ጸጋ የሆንሁ እኔ ነኝ። ለእኔም የተሰጠኝ ጸጋው ከንቱ አልነበረም። ከሁላችሁ ይልቅ ግን ደከምሁ፣ ዳሩ ግን ከእኔ ጋር ያለው የእግዚአብሔር ጸጋ ነው እንጂ እኔ አይደለሁም። እንግዲህስ እኔ ብሆን እነርሱም ቢሆኑ እንዲሁ እንሰብካለን፣ እንዲሁም አመናችሁ። ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ግን ከእናንተ አንዳንዶች ትንሣኤ ሙታን የለም እንዴት ይላሉ? ትንሣኤ ሙታን እስከሌለ ክርስቶስ አልተነሳም። ክርስቶስም ካልተነሳ እንግዲያስ ስብከታችን ከንቱ ነው፣ እምነታችሁም ደግሞ ከንቱ ናት። ደግሞም ክርስቶስን አስነስቶታል ብለን በእግዚአብሔር ላይ ስለመሰከርን ሐሰተኞች የእግዚአብሔር ምስክሮች ሆነን ተገኝተናል። ሙታን ግን የማይነሱ ከሆነ እርሱን አላስነሳውም። ሙታን የማይነሱ ከሆነ ክርስቶስ አልተነሳም። ክርስቶስም ካልተነሳ እምነታችሁ ከንቱ ናት፣ እስካሁን ድረስ በኃጢአታችሁ አላችሁ። እንግዲያስ በክርስቶስ ያንቀላፉት ደግሞ ጠፍተዋል። በዚች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን። አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና፣ ሁሉም በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉና፣ ነገር ግን እያንዳንዱ በራሱ ተራ ይሆናል። ክርስቶስ እንደ በኩራት ነው፣ በኋላም በመምጣቱ ለክርስቶስ የሆኑት ናቸው። በኋላም መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ አለቅነትንም ሁሉና ስልጣንን ሁሉ ኃይልንም በሻረ ጊዜ ፍጻሜ ይሆናል። ጠላቶቹን ሁሉ ከእግሩ በታች እስኪያደርግ ድረስ ሊነግስ ይገባዋልና፣
የኋለኛው ጣላት የሚሻረው ሞት ነው። ሁሉን ከግሩ በታች አስገዝቷልና ነገር ግን ሁሉ ተገዝቷል ሲል ሁሉን ካስገዛለት በቀር መሆኑ ግልጥ ነው። ሁሉ ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያን ጊዜ ልጁ ራሱ ደግሞ ሁሉን ላስገዛለት ይገዛል። እንዲያማ ካልሆነ ስለ ሙታን የሚጠመቁ ምን ያደርጋሉ? ሙታን እስከቶ የማይነሱ ከሆነ ስለ እነርሱ የሚጠመቁ ስለምንድን ነው? እኛስ ዘወትር በሚያስፈራ ኑሮ የምንኖር ስለምንድን ነው? በጌታችን በክርስቶስ ኢየሱስ ባለኝ በእናንተ ትምክት እየማልሁ ወንድሞች ሆይ እለት እለት እሞታለሁ። እንደ ሰው በኤፌሶን ከአውሬ ጋር ተከታገልሁ። ሙታንስ የማይነሱ ከሆነ ምን ይጠቅመኛል? ነገ እንሞታለንና እንብላ እንጠጣ። አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋል። በጽድቅ ንቁ፣ ኃጢአትንም አትስሩ። እግዚአብሔርን የሚያውቁ አሉና አሳፍራችሁ ዘንድ ይህን እላለሁ። ነገር ግን ሰው ሙታን እንዴት ይነሳሉ? በምንስ አይነት አካል ይመጣሉ? የሚል ይኖር ይሆናል። አንተ ሞኝ፣ አንተ የምትዘራው ካልሞተ ሕያው አይሆንም። የምትዘራውም ስንዴ ቢሆን ከሌላም አይነት የአንዱ ቢሆን ቅንጣት ብቻ ነው እንጂ የምትዘራው የሚሆነው አካል አይደለም። እግዚአብሔር ግን እንደወደደ አካልን ይሰጠዋል፣ ከዘሮቹም ለእያንዳንዱ የገዛ አካሉን ይሰጠዋል። ስጋ ሁሉ አንድ አይደለም። የሰው ስጋ ግን አንድ ነው፣ የእንስሳም ስጋ ሌላ ነው፣ የወፎችም ስጋ ሌላ ነው፣ የአሳም ስጋ ሌላ ነው። ደግሞ ሰማያዊ አካል አለ፣ ምድራዊ አካል አለ። ነገር ግን የሰማያዊ አካል ክብር ልዩ ነው፣ የምድራዊውም አካል ክብር ልዩ ነው። የፀሐይ ክብር አንድ ነው፣ የጨረቃም ክብር ሌላ ነው፣ የከዋክብት ክብር ሌላ ነው። በክብር አንዱ ኮከብ ከሌላው ኮከብ ይለያልና የሙታን ትንሣኤ ደግሞ እንዲሁ ነው። በመበስበስ ይዘራል፣ ባለመበስበስ ይነሳል። በውርደት ይዘራል፣ በክብር ይነሳል። በድካም ይዘራል፣ በኃይል ይነሳል። ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል። ፍጥረታዊ አካል ካለ መንፈሳዊ አካል ደግሞ አለ። እንዲሁ ደግሞ ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ። ነገር ግን አስቀድሞ ፍጥረታዊ ቀጥሎ መንፈሳዊ ነው እንጂ መንፈሳዊውም መጀመሪያው አይደለም። የፊተኛው ሰው ከመሬት መሬታዊ ነው፣ ሁለተኛው ሰው ከሰማይ ነው። መሬታዊ እንደሆነ መሬታዊያን የሆኑት ደግሞ እንዲሁ ናቸው። ሰማያዊ እንደሆነ ሰማያውያን የሆኑት ደግሞ እንዲሁ ናቸው። የዚያንም የመሬታዊውን መልክ እንደለበስን የሰማያዊውን መልክ ደግሞ እንለብሳለን። ነገር ግን ወንድሞቼ ይህን እላለሁ፣ ስጋና ደም የእግዚአብሔርን መንግሥት ሊወርስ አይችልም፣ የሚበሰብሰውም የማይበሰብሰውን አይወርስም። እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፈም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት አይን እንለወጣለን። መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህ የሚሞተው የማይሞተውንም ሊለብስ ይገባዋልና። ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሲለብስ፣ ይህም የሚሞተው የማይሞተውን ሲለብስ፣ በዚያን ጊዜ ሞት ድል በመነሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል። ሞት ሆይ መውጊያ የታል? ሲኦል ሆይ ድል መንሳት የታል? የሞት መውጊያው ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን። ስለዚህ የተወደዳችሁ ወንድሞች ሆይ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና፣ የምትደላደሉ የማትነቃነቁም የጌታም ስራ ሁል ጊዜ የሚበዛላችሁ ሁኑ። ጌታ ይባርካችሁ። እግዚአብሔር አምላካችንና አባታችን ሆይ እናመሰግናሃለን፣ ስለዚህ ስለተባረከና ስለተቀደሰ ቃልህ። ዛሬ ደግሞ እግዚአብሔር በድንቅ በተአምር እግዚአብሔር በሚያስገርም ሁኔታ ወደኛ ስለመጣ እግዚአብሔር እናመሰግናሃለን። የዘላለም አምላክ እግዚአብሔር ሆይ ምስጢራትን ሁሉ የምትፈታ የምትገልጥ የዘላለም አባት፣ ጥያቄን ሁሉ እንቆቅልሽን ሁሉ የምትፈታ መንፈስ ቅዱስ አንተ በመካከላችን በዚህ ስላለህ እናመሰግናሃለን። ቃልህን ልታበራልን ልትፈታልን እግዚአብሔር መንፈስ ቅዱስ ሆይ ከእኛ ጋር ስላለህ በኢየሱስ ክርስቶስ ስም እናመሰግናሃለን። ዛሬም ተናገረን፣ ዛሬም ግለጥልን ቃልህን። ዛሬም ቃል በልባችን ይሰወር። እግዚአብሔር ሆይ ይጥቀመን። እግዚአብሔር የዘላለም አምላክ ሆይ አልጠቀማቸውም ቃሉን ሰምተው ተብሎ ተጽፏል። እግዚአብሔር ሆይ በምድረ በዳ ቀሩ ብዙዎቹ። እግዚአብሔር አባቱ ዛሬ ግን እግዚአብሔር አባቱ ቃልህ ይጥቀመን፣ ቃልህ ይጥቀመን፣ ቃልህ ይጥቀመን። እግዚአብሔር አባት ሆይ እግዚአብሔር ሆይ እናመሰግናለን በጌታ በኢየሱስ ክርስቶስ ሕያው አምላክ ስም አሜን። ጌታ ይባርካችሁ። ታግሳችሁ ስለሰማችሁኝ ረጅም ክፍል ስላነበብኩኝ ማለት ነው። እሺ ዛሬ የምናገርበት ርዕስ ትንሣኤ ሙታን ወይም ደግሞ የሙታን ትንሣኤ ማለትም ይቻላል። ትንሣኤ ሙታን፣ ትንሣኤ ሙታን። እንዳነበብ ነው እንደተመለከተው በዚህ ክፍል ላይ ሐዋርያው ጳውሎስ ይሄንን ክፍል የሚጀምረው በመጀመሪያ ደረጃ የዚህ ክፍል
የተጻፈበት ዋና ዓላማ በቆሮንቶስ ቤተክርስቲያን ውስጥ ትንሣኤ ሙታን የለም ብለው የሚናገሩ ልበላቸው የሚሰብኩ ልበላቸው ግን ወንድሞች ናቸው። በቆሮንቶስ ቤተክርስቲያን ውስጥ ወንድሞች አንዳንድ ወንድሞች ይላቸዋል ሐዋርያው ጳውሎስ። አንዳንድ ወንድሞች ትንሣኤ ሙታን የለም ብለው ይሰብካሉ ወይም ደግሞ ይናገራሉ። ስለዚህ ለዚህ መልስ መስጠት ነበረበት እና ከዚህ የተነሳ ነው ይህንን ክፍል የምናገኘው። ሐዋርያው ጳውሎስ በዚህ ክፍል ላይ ስለ ትንሣኤ ሙታን አስረግጦ የእግዚአብሔርን ቃል በማስረጃ ነው ይዞት የቀረበው። በሚያስገርም ማስረጃ ነው ይዞት የቀረበው እና በትክክል ሙታን ይነሳሉ አላቸው ትንሣኤ ብሎ ነው የሚያስተምረው። እና ዋናው ሞቲቭ ይሄ ነው የስብከቱ ዋና ወይም ደግሞ የዚህ ክፍል የምዕራፍ 15 የአንደኛ ቆሮንቶስ ምዕራፍ 15 ክፍል ዋና ዓላማ ይሄ ነው። በመጀመሪያ ደረጃ ቆሮንቶስ ቀላል ከተማ አይደለችም። የቆሮንቶስ ጌማይንደም ወይም የቤተ ክርስቲያኒቱ አባላትም እዛው ከተማው በቀል ናቸው እና በአካባቢው የሚኖሩ አካባቢው ላይ የዳኑ ሰዎች ናቸው። በሐዋርያው ጉዞው በሐዋርያ ስራ ላይ እናገኘዋ ምዕራፍ 17 እና ምዕራፍ 18 ላይ በዛ አገልግሎቱ ጊዜ የዳኑ ሰዎች የተሰባሰቡባት አጥቢያ ናት የቆሮንቶስ ቤተ ክርስቲያን። እና እግዚአብሔር ምን ብሎታል? ከአቴንስ ወጥቶ ወደ ቆሮንቶስ ሲሄድ እግዚአብሔር ምን አለው? ቆሮንቶስ በጣም ብዙ ሰዎች አሉኝ አለው እግዚአብሔር። በጣም አፍን ክፈት፣ ተናገር፣ ስበክ። በጣም ብዙ የሚድኑ ሰዎች ማንም እዚህ ቦታ ላይ ምንም ክፉ አያገኝህም፣ ስበክ፣ ተናገር ብሎ እግዚአብሔር መንፈስ ቅዱስ ሲናገረው እናያለን እዛ ምዕራፍ 18 ላይ። እና ስለዚህ ሐዋርያው ጳውሎስ በቆሮንቶስ ከተማ በኃይል ወንጌልን ሰብኳል። ከመስበኩም የተነሳ አንድ ዓመት ከስድስት ወር በቆሮንቶስ ቆይቷል። ምክንያቱም ወንጌል ሰብኮ ሰዎች ድነው እዛ ቦታ ላይ የእግዚአብሔርን ቃል እያስተማረ እያስታጠቀ ቆይቷል በዛ ቦታ ላይ። እና እግዚአብሔር ትልቅ እንደውም በአገልግሎቱ ላይ ትልቅ ምርኮ ካገኘበት ዋነኞች ከተሞች መካከል አንዱ ቆሮንቶስ ነው። እና ግን አሁን በዚህ ቦታ ላይ ይሄንን የእግዚአብሔርን መንግስት በታላቅ ክንድ በተዘረጋበት በዚህ ቦታ ላይ እንዲህ ብለው የሚያስተምሩና እንዲህ ብለው የሚሉ ተነሱ። ስለዚህ ሲጀምር ሐዋርያው ጳውሎስ ምን ብሎ ነው የሚጀምረው? እንዲህ ብሎ ነው የሚጀምረው። ወደ ሐሳቡ ልውሰዳችሁ። ወንድሞች ወይ የሰበኩላችሁም ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። አሁን ወዴት ነው የሚመለሰው ሐዋርያው ጳውሎስ? ወደ ማሳሰብ ነው የሚመጣው። ምክንያቱም ወንጌልን እንዴት አድርጎ እንደሰበከል የሰበኩላችሁን ወንጌል የተቀበላችሁትን የቆማችሁበትን የምትድኑበትን ወንጌል አሳስባችሁ። አሁን ወደ ማሳሰብ ነው። ምክንያቱም ከብዙ ጊዜ በፊት ምን አድርጓቸዋል? ወንጌልን ሰብኮላቸዋል፣ ተቀብለውታል፣ አምነዋል፣ ቆመውበታል። በዚህ ወንጌልም ጸንተው ቆመዋል በትክክል ነው ብለው። አሁን ምን ይላል? ደግሜ ምን አረጋችኋለሁ ነው? አሳስባችኋለሁ፣ አሳስባችኋለሁ። የሚያሳስባቸውም በከንቱ ካላመናችሁ በቀር ብታስቡት በምን ቃል ሰበኩላችሁ በምን ቃል እንደሰበኩላችሁ አሳስባችኋል። እንዲህ አይነት ስብከት የጀመራችሁት ሙታን ትንሣኤ ሙታን የለም ብላችሁ የጀመራችሁት አስቡ። ወደ ኋላ ሄዳችሁ ስትድኑ እኮ መጀመሪያ ስትቀበሉት ይህንን መጀመሪያ ይዤ የመጣሁላችሁን ወንጌል ስትቀበሉት እኮ ይሄ እውነት አብሮ ነው የተሰጣችሁ። ከየት አመጣችሁት? ከየት አመጣችሁት ይህንኛውን የአሁንኛውን ነገር? ባይዘዌ የቆሮንቶስ ከተማ ያው የታወቀ ነው። ግሪክ፣ አቴንስ፣ ቆሮንቶስ ሌሎችም ከተሞችን ጠቅሎ የፈላስፎች አገር ነው። በጣም ቀላል አይደለም። የፈላስፎች አገር ነው መባል ቀላል አይደለም። ለምን ብላችሁ ብትሉኝ ፍልስፍና መጣበት ከሚባለው አገሮች ዋነኛ ቁንጮቹ ከሆነችው ግሪክ አንዷ ናት። ስለዚህ ሐዋርያውን በጣም የሚገርማችሁ ስትመለከቱት የቆሮንቶስ መልእክቱ ላይ ምዕራፍ አንድና ሁለትን በጥንቃቄ ስታነቡ በኃይል ነው የሚናገረው። እዛ ቦታ ላይ የሚናገረው ምንድን ነው? ስለ ጥበብ ነው የሚናገረው። ምዕራፍ አንድና ምዕራፍ ሁለት
እንዴት ልበላችሁ በዛ ከተማ ላይ ይሄ የፍልስፍናው መንፈስ በኃይል ስላለ በጣም ተፈላሳፊዎች ስላሉ ማንኛውንም እውቀት ዝም ብለው የሚቀበሉ አይደሉ። በማስረጃ ካላመጣችሁላቸው በስተቀር አይቀበሉ። ስለዚህ እውቀት ይፈልጋሉ። ሰዎች ተሰባስበው አዳዲስ ነገር አሪዮሶፋጎስ የሚባለው ቦታ ላይ ይሰበሰቡና ጳውሎስንም ወደዛ ስፍራ ወሰዱት ነው የሚለው። አዲስ ነገር ይዞ እንደመጣ ተሰምቶ የማይታወቅ ነገር ይዞ እንደመጣ ሲያውቁ ሰዎቹ አሃሃ ይሄ ሰውዬ መሰማተ መደመጥ አለበት ና ብለው ወደዛ ቦታ ላይ ይዘው ወሰዱትና እነሱ ዛ ቁጭ ብለው ምንም ያረጉበት ነው ይፈላሰፉበት ቦታ ነው። እና ስለዚህ ወደዛ ቦታ ወስደው ተናገር ተባለ እና ተሰጥቶ ተናገረ እና በዛ ቦታ ላይ በኃይል የተናገረ እና ይሄንን የቆሮንቶስ መልእክቱንም ሲጽፍ ያንደኛ ቆሮንቶስን መልእክቱን ሲጽፍ እንዲሁ ልውሰዳችሁና ምዕራፍ 1 ላይ ትንሽ ላሳያችሁ ምን ያህል ሙግት የበዛበት ቦታ እንደሆነ ላሳያችሁ። ከቁጥር 18 እስከ 25 ያለውን ሐሳብ ላንብብና ላሳያችሁ። የመስቀሉ ቃል ለሚጠፉት ሞኝነት ለኛ ለምንድን ግን የእግዚአብሔር ኃይል ነውና የጥበበኞችን ጥበብ አጠፋለሁ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና ጥበበኛ የታል? ጻፊስ የታል? የዚች ዓለም መርማሪስ የታል? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔር በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን፣ ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔርም ድካም ከሰው ይልቅ ይበረታልና። ይኸውላችሁ፣ አያችሁ፣ ምዕራፍ 2 ላይ ስትገቡ ደግሞ ሐዋርያው ምን ብሎ ነው የሚናገር? እኔ ወንድሞቼ ወደ እናንተ በመጣው ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነትን ለእናንተ እየነገርኩ አልመጣሁም። በመካከላችሁ ሳለው ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበር። እኔም በድካምና በፍርሃት በብዙ መንቀቀ በእናንተ ዘንድ ነበርኩ። እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ ላይ እንዳይሆን ቃሌም ስብከቴም መንፈስና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም። አሁን በደንብ ሐሳቡን ታገኙኛላችሁ። ለምንድን ነው ይሄ ጥበብ የሚለውን ነገር በጣም የሚናገርበት? ምክንያቱ በቆሮንቶስ ቤተ ክርስቲያን ላይ በሌሎች ቦታ ላይ እንደዚህ ሲናገር አታገኙትም ጳውሎስን። ለምን? በትክክል በእነሱ ሌብል ነው እየተናገረ ያለ። እነዚህ እንደነገርኳችሁ እነዚህ ጥበበኞቹ ሰዎች ወይም ደግሞ እነዚህ አፍቃሪ ጥበብ የሆኑት ሰዎች ወይም ደግሞ ጥበብን ጓደኛቸው፣ ጥበብን ወዳጃቸው፣ ጥበብን ፍቅረኛቸው ያደረጉ ሰዎች የተሰባሰቡባት ቦታ ናት ቆሮንቶስ። ለዚህ ነው ፋይሎሶፊያ ወይም ደግሞ ፊሎሶፊ የምንለው ቃል ትርጉሙም ይሄው ነው፣ ሌላ ነገር አይደለም። ምን ጥበብን ማፍቀር ነው። ስለዚህ ጥበብን ካፈቀሩ ሰዎች ጋር ነው እየተሟገተ ያለ። ስለዚህ እነዚህ ጥበብን ካፈቀሩ ሰዎች ጋር ዝም ብላችሁ መታችሁ እንዲሁ ዝም ብላችሁ የምታልፉት ነገር አይደለም። የምታቀርቡት ነገር እንዲቀበሏችሁና እንዲያምኗችሁ እውቀታችሁ ምን መሆን አለበት? ኖሌጃችሁ ምን መሆን አለበት? ጀስቲፋይድ የሆነ ትሩዝ መሆን አለበት። የተረጋገጠ ይዛችሁ የመጣችሁ ነገር ትንሣኤ ሙታን አለ ብላችሁ ተናግራችሁ ልቅ ብትሉ የማን ነው ሞኝ ነው የሚሏችሁ። ለዚህ ነው ኖ ይሄ የእግዚአብሔር ጥበብ የዓለምን ጥበብና የእግዚአብሔርን ጥበብ በደንብ አድርጎ ነው ጳውሎስ የሚያስቀምጠው። ስለዚህ ሰዎቹ እንደዚሁ በቀላል የሚቀበሏችሁ አይደሉም፣ ያፋጥጧችኋል። እንደ ሜታፊዚክስ እነ ኤፒስቲሞሎጂ፣ ኤቲክስ፣ ኮስሞሎጂ ወዘተ የምትሏቸው የፍልስፍና ዘርፎች በሙሉ የሚፈልቁበት ቦታ ነው፣ የፈለቁበት ቦታ ነው። ስለዚህ እዛ ቦታ ላይ ሰባኪ ሆኖ መቅረብ ማለት ቀላል አይደለም። ወገብን ታጥቆ በደንብ በእግዚአብሔር ቃል ተሞልቶ ግብ ግብ ነው የሚገጠመው እዛ ቦታ ላይ። ስለዚህ ጳውሎስ ይሄንን እውነት ለማስረዳት ከነሱ ሌብል ጋር በሚመጥን በመጀመሪያ ደረጃ ከዛ ደግሞ ያለፈውን ሚስጥር የእግዚአብሔር ሚስጥር ጥበብ እነሱ የሚሉት ሌብል አላቸው፣ ጥበብ ነው ብለው የሚሉት ሌብል አለ። ግን አሁን የበለጠውን ጥበብ ደግሞ እሱ ይዞ መጥቷል፣ የእነሱንም ከእነሱ በላይ የሆነውም። ለዚህ ነው ያሸነፋቸው። ለዚህ ነው ብዙዎችን እግዚአብሔር ምርኮ አድርጎ የሰጠው።
የበለጠ ነገር መጣ ከነሱ ጥበብ የበለጠ እነሱ ሞኝነት ነው ብለው የሚሉት ግን ሞኝ የሆነው ነገር ከነሱ ጥበብ በላይ የሆነ ሆኖ ተገኘ። ስለዚህ እውቀት በፈላስፎቹ አባባል እውቀት ማለት የተረጋገጠ እውነት ነው፣ በማስረጃ የተረጋገጠ ነው። በማስረጃ የተረጋገጠውን ነገር ማመን ይቻላል ይሏቸዋል። ፍልስፍና ይሄን ኤፒስቴሞሎጂ የሚያጠናው ይሄንን። ስለዚህ ጥበብ በእነዚህ ሰዎች ፊት እንዲሁ ዝም ብላ የዋዛ ነገር አይደለችም። ስለዚህ አሁን ሐዋርያው ጳውሎስ ይመጣል ወደዚህ እውነት ውስጥ። አሁን ይዞት የመጣው ነገር ምንድን ነው? ሙግቱ ምንድን ነው? አይ ሙታን ትንሣኤ ሙታን የለም የሚሉ ናቸው። እነዚህ ሰዎች የራሳቸው ማስረጃ አላቸው። ሰው እንዲያምነው እንዲቀበለው ወይም ደግሞ እውቀት እንዲሆንለት ባይዘው ወይ መጽሐፍ ቅዱስ ግን እኔ የሚገርመኝ ነገር እንዲህ እኮ ነው የሚለው፣ አውቀናል አምነንማል አይደለም የሚለው። ባይብልም እንኳን እንደዚህ ነው እኮ ነው የምናውቀው ነገር በጣም ጀስቲፋይድ የሆነ ትሩዝ ነው። ስለዚህ እሱን አውቀናል አምነንማል። ሰው ካወቀ የተረጋገጠ መሆኑ ከታወቀ በኋላ ያምናል። ስለዚህ መጽሐፍ ቅዱስ ይዞት የቀረበው ነገር በሙሉ ጀስቲፋይድ የሆነ ትሩዝ ነው። ስለዚህ የሚታመን የማይታመን ነገር የለውም መጽሐፍ ቅዱስ። ስለዚህ ሐዋርያ ጳውሎስ ይቀጥላል። ይሄን ሙግቱን ሲቀጥል በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ ብሎ ይላቸዋል። ከዛ ይሻገራል። ላምጣችሁ አሁን ወደ ዋናው ነገር ምንድን ነው እዚህ ጋር ይዞ የሚቀርበው ይሄ እንትን አቃቤ ሆኖ ነው የሚቀርበው። የእግዚአብሔር ቃል አቃቤ አቃቤ ቃለ እግዚአብሔር ሆኖ ነው እዚህ ጋር የሚቀርበው። አፖሎጂስቲክ የሚባለውን ሚኒስትሪ ነው እዚህ እየሰጠ ያለው፣ ዲፌንስ እያደረገ ነው። ለምን እነሱ ትንሣኤ ሙታን ምን የለም ነው የሚሉት? የለም ነው የሚሉት። አይ አለ አለ ነው የሚለው እሱ። ስለዚህ አለ ካልክ እንግዲያው ማስረጃህን አቅርብ እንድናምንህ። ስለዚህ አሁን እሱን ነው ይዞላቸው የሚቀርበው። ስለዚህ ይዞላቸው ይቀርባል። ምን ይላቸዋል? የሚነሳበት ፖይንት እኔ ደግሞ የተቀበልኩትን ተመልከቱ። ይዤ የመጣሁት እውነት ዝም ብሎ አይደለም፣ ከራሴ ከኪሴ ያወጣሁት አይደለም፣ ጽፌ ያመጣሁት አይደለም፣ ሌሎች ነገሮችን ከላይብራሪ ከምንም ሰባስቤ አይደለም የመጣሁት። ነገር ግን የተቀበልኩትን ነው የሚለው። ከማን ነው የተቀበለው? ይሄ ትንሣኤ ሙታን አለ ብሎ የሚሰብከውን ስብከት ይህንን ወንጌል ከየት ነው ያመጣኸው ቢባል የተቀበልኩበት ቦታ አለኝ፣ ምንጭ አለኝ። የተቀበልኩበት አንዱ ማስረጃው ይሄ ነው። ከየት ነው የተቀበልከው? ምዕራፍ 11 ላይ ስትሄዱ ከጌታ የተቀበልኩ ስለ ጌታ ራስ ሲናገር ምዕራፍ 11 ላይ ልውሰዳችሁ። ቆሮንቶስ ለእናንተ ቁጥር 23 ላይ ምዕራፍ 11 ቁጥር 23 ላይ ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና። አያችሁ፣ ከማን የተቀበለው? እሱ ከጌታ ነው የተቀበለው። ስለዚህ የተቀበለበትን ምንጭ ያቀርባል። ከየት አመጣኸው? የትኛው ፈላስፋ ነው ያስተማረ? ሶቅራጥስ ነው? ማን ነው ያስተማረ? አርስቶትል ነው ያስተማረ? ፕላቶ ነው ያስተማረ? ወይንስ ኢማኑኤል ካንት ነው ያስተማረ? ማን ነው ያስተማረ? ስለዚህ ከየት ነው ያመጣው? ስለዚህ እንዲቀበሉ ነው። ከታመነ ምንጭ ነው ወይ ዘ የመጣው? ፈላስፎች ጋር ይዛችሁ ስትቀርቡ የታመነ ምንጭ ቦታ ይዛችሁ ካልመጣችሁት እንዲሁ ዝም ብሎ የሚቀበሏችሁ አይደል? ስለዚህ ይዤ የመጣሁት ከጌታ የተቀበልኩትን ለዚህ ነው የተቀበሉት። እነሱም ይዞት የመጣውን መጀመሪያ በቆሮንቶስ ወንጌልን በሰበከበት ጊዜ እነሱ አንድ ያልታወቀ አምላክ አለ ብለው አመጡና አሳዩት። እኔ አውቀዋለሁ አለ። ኑ አላቸው። እኔ አውቀዋለሁ፣ እኔ ነግራቸዋል። አምጡ ተባለ። ይሄ እኛ ማናቀውን ከየት ነው ዋክ ተናገር ተብሎ ወደዛ ነው አርዮስፋ ጋር ወስደው እንዲለፈልፍ አደረጉት፣ እንዲናገር አደረጉት። ስለዚህ አፋቸውን ከፍተው ብዙዎች ተቀበሉ ይላል። ብዙዎች አመኑ በተናገሩ ነው። ስለዚህ ከጌታ የተቀበለውን ምንጩ ከየት ነው? ከጌታ ነው። ከጌታ የተቀበልኩት ነው ይላል። ከሁሉ በፊት አሳልፌ ሰጠኋችሁ። ስለዚህ ሌላ ነገር አይደለም የሰጣቸው፣ የሰጣቸው ከጌታ የተቀበለውን ነገር ነው የሰጣቸው። እውነተኛ የሆነውን ነገር የታመነውን ነገር ነው አምጥቶ የሰጣቸው። ሌላ የሚያቀርበውን ማስረጃ ተመልከቱ። እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ ተቀበረም መጽሐፍ እንደሚል በሶስተኛው ቀን ተነሳ ይላል። ሁለተኛው ማስረጃው መጽሐፍ እንደሚል
ይሄ እኔ ያቀበልኳችሁ የተቀበላችሁት ያመናችሁት የቆማችሁበት ወንጌል በትክክል ስለዚህ እውነት አስቀድሞ ከብዙ ሺ አመታቶች በፊት ተጽፏል መጽሐፍት መስክረዋል ብዙ መጽሐፍቶች መስክረዋል ማ ክርስቶስ መሲው የተባለው እንደሚመጣ ስለዚህ ሰው ልጆች በደልና ኃጢአት እንደሚሰቀልና እንደሚሞት እንደሚቀበር እንደሚነሳም ብዙ ነቢያቶች ተናግረውለታል ብዙ የእግዚአብሔር መጽሐፍቶች ተጽፈዋል ማስረጃውን ነው የሚያቀርብ መጽሐፍት እንደሚል የብሉይ ኪዳን መጽሐፍት ያቀርባል ለመደራደሪያው ለማስረጃው ለማሳመኛው የሚያቀርበው ነገር ነው ከጌታ ተቀብያለሁ አላቸው እንደገና ደግሞ ከምን አለኛ ለሌላ ማስረጃ ምን አለኛ መጽሐፍት አሉ መምን በአይሁድ ዘንድ የታመኑ ናቸው እነዚህ መጽሐፍቶች ተቀባይነት ያላቸው ነው በግሪኮችም ዘንድ ተቀባይነት ያላቸው ምክንያቱም ጥንታዊ መጽሐፍቶች ናቸው ይዟቸው የቀረባቸው መጽሐፍቶች ማስረጃ አድርጎ የሚያቀርባቸው የታመኑ መጽሐፍቶችን ነው ይዞ የሚያቀርብላቸው ይሄዳል ይቀጥላል በመጽሐፍት የተመሰከረ ነው ይዞት የመጣው ነገር መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ በሶስተኛውም ቀን ተነሳ የሐዋርያት መጽሐፍ ይሄንን ደግሞ ይመሰክራል ሐዋርያት ሥራ ምዕራፍ 3 18ም ላይ እናገኛለን ሌላው ደግሞ የሚያቀርበው ማሳመኛ የሰዎችን ምስክርነት ነው የሚያቀርበው ክርስቶስ እንደተነሳ ጌታ አቀብሎኛል አለ ሌላ ምን አለ መጽሐፍት አሉኝ ማስረጃ አለ መጽሐፍ ተናግረዋል አለ ይሄ አሁን አዲስ ነገር አይደለም አስቀድሞ የተነገረ ነገር ነው የተባለ ነገር ነው አሁን ፍጻሜው ላይ ነው ያላችሁት ይሄ ማስረጃ ነው አለ እሺ አሉት ሌላስ ምን አለ ማስረጃ አመጣላችሁ የሰው ምስክሮች አንደኛ አለ ኬፋ አቀረብ ለምስክርነት ምን ኬፋ ምንድነው አይቶታል ባይኑ ክርስቶስን በመጀመሪያ በህይወት ይያል አይቶታል ሲሰቀል አይቶታል ሲቀበር አይቶታል ሲነሳም ተነስቶ በህይወት ቆሞ ደግሞ አይቶታል ስለዚህ ሰው ምስክር አለኝ አለ ሌላ አሳሉት 12 ሰዎች ሌሎች ምስክሮች አሉኝ እንደገና አለ 12 ሊመሰክሩ የሚችሉ ሞቶ መነሳቱን ያዩ በአይናቸው በብሌናቸው ያዩ መቃብሩስ ገብቶ የነበረውን ክርስቶስን ተነስቶ በአይናው ያዩ ምስክሮች አሉኝ አለ እሺ ሌላ አሳሉት ከ500 በላይ የሚሆኑ ሌሎች ምስክሮች አሉ ሞቶ የነበረውን እንደተነሳ ያዩ እሺ ሌላስ ሌላ ደግሞ የገዛ ወንድሙ ያዕቆብ አይቶታል እሱም ምስክር ነው እንዲሁም ደግሞ ሌሎች ሐዋርያቶች ምስክሮች አሉ ሌላስ እኔ ራሴ ምስክር ነኝ አለ እኔ ጭንጋፉ ሐዋርያ ተብዬ ልጠራ የማይገባኝ ቤተክርስቲያንን አሳድድ የነበርኩ እኔ ራሴ ተገልጦልኝ አይቼዋለሁ ኃይለኛ መከላከያ አይደለም ይዞት የቀረበ የሰው ምስክር አለ የመጽሐፍ ምስክር አለ ከጌታ ደግሞ የተቀበለው ምሪት አለ ስለዚህ ያቀርበላችሁ ይሄንን መረጃ ተሟገታችሁ ሲደመድምላችሁ እንዲህ ይላችኋል እኔ ብሆን ሌሎች ሐዋርያት የሰበክነው በዚህ መልኩ ነው እኔ ብሆን አለ ሌሎች ሐዋርያቶችም የሰበኩት በዚህ መልኩ ነው ምንድነው በየቱ መልኩ ነው በዚህ ማስረጃ ምክንያት ነው የሰበክነው እንደዚህ አድርገን ነው ወደ ሰዎች ጋር ይዘን የመጣነው ዝም ብለን አይደለም የሰበክነው የመጽሐፍ ማስረጃ እንዳለ የሰዎች ምስክርነት እንዳለ ከእግዚአብሔር መንፈስ ቅዱስ ደግሞ የበለጠ የተቀበልነው ነገር እንዳለ ይዘን ይሄንን ሁሉ ማስረጃ ይዘን ነው ስብከታችን እንደዚህ ነበር እኔ ብቻ አይደለም እንደዚህ የሰበኩት ሌሎችም ሁሉ እንዲያሉ ነው የሰበኩት እንደዚህ ነው ስብከታችን ሌሎችም ሐዋርያቶቹም የሰበኩት እንደዚህ ነው ልዩ ሌላ የተደበላለቀ ነገር አይደለም የሰበክነው በዚህ መልኩ ነው የሰበክነው ክርስቶስ ተነስተዋል ብለን ስለዚህ የሚያቀርበው ሌላ ምንድነው እናንተም ደግሞ ያመናችሁት በዚህ መልኩ የቀረበውን ወንጌል ነው ያመናችሁት ያለ ማስረጃ የቀረበውን አይደለም በማስረጃ የቀረበውን ወንጌል ነው ያመናችሁት እና ዛሬ አሁን ምን ተፈጥሮ ነው ሙታን ተንሳኤ የለም የምትሉት ከየት አምጥታችሁ ነው ምክንያቱም ፍልስፍናው ማአት ነው በየጊዜው አዳዲስ ፍልስፍና ነው ያለው ስለዚህ የሚፈላሰፉ ሰዎች አግኝተዋቸው ብለዋቸዋል ደግሞ
ስለዚህ ይሄንን ይዘው መጣዋል ስለዚህ ጌታ መጣችሁት እናንተም እኮ በዚህ ነው ያመናችሁት ይሄንን እርግጠኞች ስለሆናችሁ ነው ኖሌጅ ብቻ ዝም ብሎ እንትን ሳይሆን ያመናችሁት ኖሌጅ ጀስቲፋይድ የሆነ ትሩዝ ነው ያመናችሁት የተረጋገጠ እውነት ነው ያመናችሁት ማንንም ሊክደው የማይችለው በሰዎች ምስክርነት በመጽሐፍት ምስክርነት በመንፈስ ምስክርነት ያለውን ወንጌል ነው ያመናችሁት ስለዚህ በፍልስፍና ደረጃም ክርስቶስ ተነስተዋል የሚለውን እውነት ማመን ይቻላል ልባችን እልከኛ ካላደረገን በስተቀር እንደ እግዚአብሔር ቃልማ መጽሐፍ ምን ይላል እግዚአብሔር በስብከት ሞኝነት ይላል ይሄንን ተውታል ጥበቡን ሐዋርያ ጳውሎስ ቅድም ቆሮንቶስ 1 እና 2 ላይ ያነበብነው ነገር ስንመለከት በስብከት ሞኝነት ምን ማለት ነው ማስረጃ አምጡልኝ እንደዚህ በሉልኝ እንደዛ በሉልኝ ብለው የማይሉ ሰዎች ዝም ብለው ስትሰብኳቸው ተነስተዋል በእምነት ሳያዩ የሚያምኑ ምን እንደናች ይላል አዎ ይሄን ሐዋርያው ምን ያደርግ ነገር ግን እግዚአብሔር አለ በስብከት ሞኝነት ለሚያምኑት ለህዋዎቹ እግዚአብሔር በጥበብ በዚህ ስትፈላሰፉ ለነገሩ ግን በጣም ኢንተረስቲንግ ነው በእውነት ይሄ ወደ በፍልስፍና ውስጥ ገብቶ የሚነሱ ጥያቄዎች በጣም ግን ሽፍ ከሄደ ግን በጣም አደገኛ ነው ጥያቄዎቹ ጥሩዎች ናቸው የሚነሱ ጥያቄዎች ማን ነው እግዚአብሔር ማን ይሄንን ዓለም የፈጠረው ከየት መጣ አይምሮ ምንድነው እንደዚህ አያችሁ ስትፈላሰፉ ግን ፍልስፍናው ወደ ሌላ ዳይሬክሽን ይዞ ከሄደ ችግር ግን እውነተኛ ወደ ሆነ ወደ እግዚአብሔር መርቶ የሚያመጣን ከሆነ ግን በጣም አሪፍ ጥያቄ ነው የሚያነሷቸው ጥያቄዎች ስለዚህ ይሄንን እውነት ያስቀምጥላቸዋል ታዲያ ይልና ከዛ በኋላ ሲቀጥል ምን ይላል ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ የተሰበከው ስብከት በሙሉ ክርስቶስ እንደተነሳ ነው የተሰበከው በማስረጃ ያለ ማስረጃ አይደለም ስለዚህ ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ግን ከእናንተ አንዳንዶች ትንሳኤ ሙታን የለም እንዴት ይላሉ ከእናንተ አንዳንዶች ምን የለም ይላሉ ትንሳኤ ሙታን የለም እንዴት ይላሉ ምን ማለታችሁ ነው እንዴ ትንሳኤ ሙታን የለም ብላችሁ ስትሉ ሌላ ብዙ ነገር እያፈረሳችሁ ነው እኮ ነው ሚላችሁ በጣም ብዙ ነገር እያፈረሳችሁ ነው ይገባችኋል ወይ ትንሳኤ ሙታን የለም ብላችሁ ስትሉ በጣም ከትንሳኤ ሙታን ጋር የተያያዙ በጣም ብዙ ነገሮች አሉ ስለዚህ አልገባችሁም በጣም ትፈላሰፋላችሁ ጥሩ ነው ግን አንድ ደግሞ ሌላ ያልገባችሁ ነገር አለ ከትንሳኤ ሙታን ጋር የተያያዘ በጣም ብዙ ምስጢር አለ እሱን ሁሉ ነው የምትደረምሱት እሱን ሁሉ ነው የምትክዱት እንግዲያው እናንተ ፍላስፎች አይደላችሁምም ይያላችሁ በማስረጃ ምታምኑ ናችሁ እናንተ ኖሌጅ ብላችሁ ምትሉት ጀስቲፋይድ የሆነ ትሩዝ ነው ብላችሁ ካላችሁ አሁን ጀስቲፋይድ ሆኖ የቀረበላችሁ ነው እውነት ካላመናችሁ እንግዲያው እናንተ ፍላስፎች አይደላችሁም ይቀራችኋል ብዙ ይገባችኋል ትንሳኤ ሙታን የለም ብላችሁ ስትሉ ምን ማለታችሁ እንደሆነ ይገባችኋል ይልና ነው አሁን የሚጀምረው ያስቀምጥላችኋል እንዲያል ትንሳኤ ሙታን የለም የምትሉ ከሆነ እንግዲያው ክርስቶስ አልተነሳም እያላችሁ ነው ክርስቶስ አልተነሳም እያላችሁ ነው ክርስቶስ ደግሞ ካልተነሳ እኛ የሰበክነው እናንተ ያመናችሁበት የቆማችሁበት የዳናችሁበት ይሄ ወንጌል በሙሉ ምንድነው ነው የሚለው ከንቱ ነው የሚለው ትንሳኤ ሙታን የለም ብላችሁ ምትሉ ከሆነ ክርስቶስ አልተነሳም ማለታችሁ ነው ክርስቶስ ካልተነሳ ደግሞ ምን እያላችሁ ነው እኛ የሰበክነውን ስብከት በሙሉ ከንቱ እያደረጋችሁ ነው በማስረጃ የቀረበውን መጽሐፍት የመሰከሩለትን መንፈስ የመሰከረለትን ሰዎች የመሰከሩለትን ይሄን ሁሉ ስህተት ነው እያላችሁ ነው እሺ ቀጥሉ ክርስቶስ ካልተነሳ ደግሞ ስብከታችን ሁሉ ከንቱ ነው እንግዲያው ደግሞ የእናንተም እምነት ምንድን ነው ከንቱ ነው አዩ ዛሬ እንደዚህ አይነት ክርክር አለ ክርስቶስ አልተነሳም በዚህ ዘመንም አዋቂዎች ምን አሉ በ60ዎቹ አመተ ምህረት አካባቢ እንደ አውሮፓውያን አቆጣጠር ሳይንቲስቶች ከፈኑን አገኘነው እና ስለዚህ ከፈኑን ወስደን በኤሌክትሮፎሬዝ መርምረን ጄኔቲካሊ እዛ ላይ ሽፖሮቹን አግኝተን እንዲህ አይነት ነገር አገኘን አሉ
ምን አገኛችሁ? አይ ሰው ሞተ የሚባለው ጌሄርኑ ሲሞት ነው። ጌሄርኑ አልሞተም የክርስቶስ። ስለዚህ ወስዳችሁ ስትቀብሩት ጌሄርኑ ስላልሞተ ቢነሳ ምንም አስደናቂ አይደለም። ገባችሁ? ሰው ሞተ የሚባለው ክሊኒካል እና ባዮሎጂካል ዴዝ ላይ ከተረብል ልቡ የማይመታ ከሆነ ወይም ደግሞ የልብ ምቱ ከቆመ ከቀዘቀዘ ሞተ የሚባለው ሳይንስ ያን ጊዜ እንደዚህ ነበር። አሁን ግን ሳይንስ በደረሰበት እንትን የመጨረሻው ሞት የሚባለው ምኑ ሲምንት ሞት ነው? ጌሄርን ሲሞት ነው። ስለዚህ ጌሄርኑ ሳይሞት ነው የቀበራችሁትና ስለዚህ ምን አሉ? በሶስተኛው ቀን ተነሳ፣ በሁለተኛውም ቀን ቢነሳ ምንም ማስደናቂ አይደለም። ስለዚህ ኢየሱስ ሳይሞት ነው የቀበራችሁት ነው። ሌላም ይመጣል ስንቆይ ደግሞ ሌላም ነገር አለ። ስለዚህ እንዲህ አይነት ብዙ ነገሮች ስላለ የናንተም እምነት ደግሞ ከንቱ ነው አላችሁ። በማስረጃ የቀረበውን ነገር ያመናችሁትን ያንን እያፈረሳችሁት ነው። ምን ልላችሁ ነው? ሌላውን አመነው ክርስቶስ የእግዚአብሔር ልጅ ነው፣ ክርስቶስ ያድናል፣ ክርስቶስ ያስተሰርያል፣ ሌላ ሌላ ብዙ ነገሮችን አመነው ተቀበለው። ነገር ግን ክርስቶስ ከሙታን ተነስተዋል የሚለውን እውነት የማይቀበሉ ናቸው የመጡታው። ስለዚህ ምን ማለት ነው? እሱ የሚናገረው እምነታችሁ ምንድን ነው የሚለው ከንቱ ነው። እንግዲያው ክርስቶስ ካልተነሳ፣ ምክንያቱም ቁልፍ የሆነው ነገር ለእምነታችሁም ቁልፍ የሆነው ነገር እኮ የክርስቶስ መነሳት ነው። የክርስቶስ መነሳት ከሌለበት ሁሉ ነገር ምንድን ነው? ከንቱ ነው፣ ከንቱ ነው። ስለዚህ እንደዚህ አትከፋፍሉት ነው የሚላቸው። አትቆራርጡ፣ የተለያየ ነገር አይደለም። የክርስቶስ መወለድ ሆነ የክርስቶስ ሞትና ትንሣኤ አብሮ የተያያዘ ነው። ስለዚህ እዚህ ጋር ቆርጠን የምንወስደው ክርስቶስ ተወልዷል ብለን እዚህ ጋር ደግሞ ትንሣኤውን የምንክድበት አይደለም። ሁሉም ልንቀበለው የሚገባ ምንድን ነው? እውነት ነው። ይህንን ነው የሚናገረው። ስለዚህ እምነታችሁም ከንቱ ነው። እኛም ደግሞ አለ ቀጥሎ ደግሞ እኛም ደግሞ ክርስቶስ ይኸው እኛ በየቦታው እንትኖች ነን እኮ ነው የሚለው እሱ ቦትሻፍተሮች ነን የእግዚአብሔር መንግስት ምኖች ነን አምባሳደሮች ነን ነው የሚለው አይደል? አምባሳደር ሆኖ በምድር ላይ ኢየሱስ ክርስቶስ ተነስቷል እያለ የእግዚአብሔር በትንሣኤ ኃይል እግዚአብሔር አስነሳው እያለ ሲሰብ ቆይቷል። እንግዲያው እኛን ምን እያረጋችሁን ነው አለ? የሐሰት ምስክሮች። ምን ማለት ነው? ለእግዚአብሔር እኛ ቆመን የውሸት እየመሰከርንለት ነው። አላስነሳውም፣ ሳያስነሳው ነው እኛ እየሰበክን ያለ ነው ማለት ነው። እንደዚህ እያላችሁን ነው። እኛን የሐሰት ምስክሮች እያደረጋችሁ፣ የእግዚአብሔር ሐሰተኛ የእግዚአብሔር ምስክሮች እያደረጋችሁን ነው። ለእግዚአብሔር ጋር ቆመን ጎን ቆመን ግን ያላደረገውን አደረገ ብለን የምንናገር ሰዎች አርጋችሁናል። ትንሣኤ ሙታን የለም ብላችሁ የምትሉ ከሆነ እያለ ነው። ሌላው ትልቁ ምስጢር ክርስቶስ ካልተነሳ ደግሞ በደላችን ኃጢአታችን ተሰረየልን የምትሉት ነገር በሙሉ አይሰራም ነው የሚላቸው። እንደውም ከነምናችሁ ናችሁ ያላችሁት ማለት ነው። ከነ ኃጢአታችሁ ናችሁ ያላችሁት። ክርስቶስማ ካልተነሳ ከነ ኃጢአታችሁ ነው ያላችሁት። ከነ ኃጢአታችሁ ናችሁ ያላችሁት ማለት ቀላል ነገር እኮ አይደለም። የእግዚአብሔር ፍርድ በላያችሁ ለኔ ያለው ማለት ነው። ምን ማለት ነው? በእግዚአብሔር ፍርድ ውስጥ ናችሁ ያላችሁት። ስለዚህ እናንተ የዘላለም ፍርድ ከባድ ቅጣት የሚጠብቃችሁ ናችሁ ማለት ነው። ከነ ኃጢአታችሁ ናችሁ ማለት ነው። እንዳልኳችሁ ይኸውላችሁ ቆራርጠው እነሱ ራሳቸውን በአንድ በኩል ነጻ አውጥተው በሌላ በኩል ደግሞ የእግዚአብሔርን እውነት እያፈረሱ ነው። እንደዚህ ብሎ ነገር የለም ነው የሚላቸው። ይሄንን ካፈረሳችሁት እንግዲያው ክርስቶስ እኮ ወደ መቃብር የገባው የተሰቀለው ለሌላ ለምንም ተአምር አይደለም፣ ለበደላችንና ለኃጢአታችን ነው የተሰቀለው የሞተው የተቀበረው። ስለዚህ ይሄንን የማትቀበሉት ከሆነ ይሄ የለም ብላችሁ የምትሉ ከሆነ ምን እያደረጋችሁ ነው ማለት ነው? ኃጢአታችሁን መልሳችሁ ምን እያደረጋችሁ ነው? እየተሸከማችኋት ነው። የኃጢአት ዋጋ ደግሞ ምንድን ነው የሚለው መጽሐፍ ቅዱስ? ሞት ነው። ስለዚህ የሞታችሁ ናችሁ ነው የሚለው ይላል። ከነ ኃጢአታችሁ ናችሁ ያላችሁ የሞታችሁ ናችሁ ማለት ነው።
ሌላው ደግሞ የሚነግራቸው አንድ ዑነት በክርስቶስ አመነው ያንቀላፉ ደግሞ ጠፍቷል ማለት ነው። ክርስቶስ ካልተነሳ መጽሐፍ ቅዱስ እሱ በኩር ሆኖ ለአንቀላፉት ተነሳ ነው የሚለው። እሱ ካልተነሳ የሚነሳ ሌላ ማንም የለም። ማንም የሚነሳ የለም። አትልፉ እንግዲህ አትጠብቁ። ሌላ ተስፋ ያለው ህይወት አትጠብቁ። ከዚህ በኋላ እንግዲህ ክርስቶስ አልተነሳም ብላችሁ የምትሉ ከሆነ እንግዲያው ያንቀላፉ በጌታ ሆነው ያንቀላፉ ወንድሞቻችሁን እናቶቻችሁን እናያቸዋለን እናገኛቸዋለን ብላችሁ ተስፋ አታድርጉ። እንደዚህ ብላችሁ የምትሉ ከሆነ አያችሁ እንዴት ብዙ ነገር እንደሚያበላሽ፣ ብዙ እውነቶች እንዴት እንደሚያፋልስ። ስለዚህ ጭራሽ እንደውም ጠፍተዋል ነው የሚለው እኮ። ጠፍተዋል ማለት ምን ማለት ነው? በቃ ለዘላለም ጠፍተዋል። ክርስቶስን አምነን የተቀበልነው የዳነው ለዚህ ዓለም ኑሮ ብቻ ነው። እንዲህ ከሆነ ከሰው ሁሉ ምንድን ነን? መስኪኖች ነን። ምን እያሉ ነው? ሌላው ደግሞ እንግዲህ ትንሣኤ ሙታን የለም ብላችሁ የምትሉ ከሆነ ምን ማለት ነው? በቃ ዛሬ እንብላ እንጠጣ ሽክ እንበል ኑሮ በዚች ምድር ላይ ተብነሽንሸን ምን ብለን በቃ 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 ሁሉንም አለቀ በቃ ማለት ነው። እንግዲህ አሁን ልንገራችሁ አላችሁ፣ ምስኪኖች ናችሁ፣ በጣም ምስኪኖች ናችሁ። ህይወት በቃ እዚህ ምድር ላይ ብሏል። እሱ እኮ አይኑ ተከፍቶለት ህይወትን የሚጠብቃት እንደውም የበለጠና ደስ የሚያሰኘውን ህይወት የሚጠብቀው ከፊቱ ነው የሚጠብቀው። በዚህ ምድር ላይማ ምን ሲገረፍ ሲቀጠቀጥ ሲወገር እኮ ነው የከረሙ። እንደው አንድ ቀን እንኳን በረጋ መንፈስ እኮ ተቀምጦ እንኳን አያውቅም እኮ። አይኑን ሲያወጡት ጀርባውን ሲተለትሉት በጅራፍ በድንጋይ ሲቀጠቀው አንዴ በመስኮት ሲያመልጥ በከተማ ስጋት፣ በገጠር ስጋት፣ በወገኖች መካከል ስጋት፣ በሁሉ ነገር በእንደዚህ አይነት እኮ ነው ያሳለፈው። እና አሁን እናንተ የምትሉኝ ክርስቶስ አልተነሳም የምትሉኝ እና በቃ እንዴ ተቀጥቅጬ ተወግሬ አለቀ በቃ እዚህ እናንተ እንደፈለጋችሁ በልታችሁ ጠጣችሁ እኔ ተቀጥቅጬ አለቀ ማለት ነው ህይወት በቃ ችላት ነው የምትሉኝ ነው የሚላቸው። ምስኪኖች ናቸዋል። ምስኪኖች እንደዚህ ብላችሁ የምታስቡ ከሆነ ህይወት ይሄ ከሆነ እንደዚህ ብላችሁ በቃ መደምደሚያ የምትሰጧት ከሆነ ከሰው ሁሉ ይልቅ ምንድን ነን? ምስኪኖች ነን። እንዲህ ይላቸዋል። ክርስቶስ ግን ምን ይላል? ለአንቀላፉት በኩራት ሆኖ ተነስቷል። ክርስቶስ ግን እስቲ በሉ አብራችሁኝ፣ ለአንቀላፉት በኩራት ሆኖ ምን ሆኗል? አንድ ነገር ላ መጽሐፍ ቅዱስ የሚናገረው ለአንቀላፉት ነው የሚለው፣ ለሞቱት አይልም። ክርስቶስ ለአንቀላፉት ምን ሆኖ? በኩራት ሆኖ ተነስቷል። ለሞቱት አይልም። አስረግጦ ነው፣ ግልጽ አድርጎ ነው የሚናገረው መጽሐፍ ቅዱስ። ለአንቀላፉት በኩራት ሆኖ ተነስቷል። ምን ማለት ነው ማንቀላፋት? እስቲ ንገሩ። ኖርማል ማንቀላፋት ማለት አብረን ዲፋይን እናደርግ፣ እኛም እንፈላሰፍ ትንሽ። የሜታፊዚክስ ፔሪድ ነው አሁን እስቲ ወይም የኤፒስቲሞሎጂ ፔሪድ ነው። ስለዚህ እንፈላሰፋው ኖሌጅ እንዲሆንልን ማለት ነው። ማንቀላፋት ምንድን ነው? ሃይፖቴሲስ ማን ነው? ሃይፖቴሲስ አንሱና ይህን ጥያቄ ብለን ከዛ በኋላ እንፈላሰፋለን። እሺ፣ ምን ማለት ነው ማንቀላፋት? ጊዜያዊ፣ ለጊዜው ጊዜያዊ ሆነ። እሺ፣ ጊዜያዊ ሆነ። ሸለብታ እንቀበል ይሆን ቃል ሸለብታ። ጉድ፣ ትክክል። ጊዜያዊ የሆነ ታይም ውስጥ ነው፣ ታይም ኢንተርቫል ውስጥ ነን ያለ ነው ማንቀላፋ። ስናንቀላፋ ግን ምን ሆነናል ማለት ነው? በአጠቃላይ ይሄ እንትናችን አርፏል። ሁሉ ነገራችን፣ ሁሉ ኦርጋኖቻችን ከሁሉ ነገር ምን ይሆናሉ? ያርፋል አይደለ? በጣም ትልቅ የእረፍት ሰዓት ላይ ነው ያለው። ምንም ነገር ከዚህ ዓለም ነገር ከሆነው ጋር ኮንታክቱን ሁሉ አቁሞ ሁሉ ነገር በጸጥ ባለ እንትን ውስጥ ነው ያለው። እና አዋቂዎቹ ስለ እንቅልፍም ሲናገሩ እንቅልፍ ብዙ አይነት አለው፣ ብዙ አይነት እንትን አለው። REM 1 REM 2 የሚባል እንትን አለ። ምን ማለት መሰላችሁ? አንዳንድ ጊዜ እንቅልፍ ነው ብላችሁ ምን የምትሉት ነገር አለ አይደል? ይሄ የሆነ እንትን ትላላችሁ፣ አልተኛችሁም፣ አላረፈም ሁሉ እንትናችሁ። ይሄ REM 1 ይባላል። REM 2 ደግሞ አለ፣ ሄዳችሁ በቅዠት ብድግ ብላችሁ ትነሳላችሁ፣ አሁንም አላረፋችሁ። ነገር ግን ለተወሰነ ታይም ኢንተርቫል ውስጥ ጭልጥ ብላችሁ ተኝታችሁ
ልክ ያሲያልክ በድግ ትላላችሁ። ልክ ደውል እንደተደወለለ ሰው እንደተነሰ እንዳለቀ ሁሉ ነገር እንደጨረሰ ሰውነታችሁ ረፍቱን ሲጨርስ ይነሳ። ሃሌሉያ አሜን። እንቅልፍ ማንቀላፋት ክርስቶስ ለእንደዚህ ላንቀላፉት ነው። ምን ሆኖ የተነሳው? በኮሮና የተነሳ። መሞት የሚለው ግን ሌላ ታሪክ ነው። መሞት የሚለው ሌላ ታሪክ ነው። ስለዚህ ልዩነቱን በጣም ግልጽ የሆነ ነገር ስለሆነ በደንብ አድርገን እንድንመለከተ ነው። ስለዚህ ማንቀላፋት ማለት ሰውየው በህይወት አለ፣ አልሞተም አይደል? በህይወት አለ። ጌሄሩንም ይሰራል እንደ ሳይንቲስቶቹ እንደሚሉት ጌሄሩንም ቀጣል አለ፣ ልቡም ይመታል፣ እስትንፋሱም አለ፣ አልቀዘቀዘም። እንደው ምን አይነት ነገር ውስጥ ነው ያለው? በጣም የተስማማ ፎይታ ውስጥ ነው ያለው፣ ረፍት ውስጥ ነው ያለው። ከማንኛውም ነገር ምን ሆኗል? አርፏል። ምን ሆኖ ሊነሳ? ምን ሆኖ ሊነሳ? ከዛ በኋላ ፍሬሽ ሆኖ አይደል? አዲስ ሆኖ ነክቶ ሊነሳ፣ እንደገና ብርቱ ሆኖ ኃያል ሆኖ ሊነሳ። ሃሌሉያ አሜን። ሻራባ ካታና ማርላማጭስ። ከዛ በኋላ ምን ማድረግ ይችላል? ብዙ ነገር ማድረግ ይችላል። በዛ በደከመን ነገር ግን በዛለ ህይወት ውስጥ ሆኖ ግን አቅማ እንቅልፍ 0 ሰዓት ካለፈ በኋላ እያወራን እናንቀላፋለን አይደል? ቆመንም እናንቀላፋ፣ ምክንያቱም አለቀ፣ ኤግዞስትድ ሆናል ሰውነታችን። ከዛ በኋላ ምንም ማድረግ አይችልም። ነገር ግን ያ የደከመና የዛለ ማንነት ቁጭ ብሎ ጧት 6 ሰዓት ወይም 7 ሰዓት 8 ሰዓት ላይ ማንም ምንም ሳይለው ሁሉ ሴሎች እንደገና ምን ይሆናሉ? ንቀት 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 ይላሉ፣ ብድግ ይላሉ። ከዛ ተነስቶ ካፌውን ይጠጣል፣ ዳቦውን ይበላል። ከዛ በኋላ ተነስቶ 100 ኪሎ 200 ኪሎ ማንሳት ይጀምራል። ምን ማለት ነው? ብርታት አግኝቶ ጉልበት አግኝቶ ደካ ዝሎ ደክሞ ምን ሆኖ ነበረ? ንገሩኝ። ዝሎ ደክሞ ምን ሆኗል? በዝለት አንቀላፍ፣ በድካም አንቀላፍ አይደል? ነገር ግን በምን ሆኖ ተነሳ? በብርታት አይደለም፣ በኃይል ይነሳል አይደል? ሴሎቹ ሁሉ ጠንክረው በርትተው ነቅተው አሁን ማሰብ ችሎ ሁሉን ነገር ማድረግ ሆኖ ምን ሆኖ ይነሳል? ይነሳል፣ ከእንቅልፉ ይነቃል። እመጣለሁ፣ አይዟችሁ፣ እመጣለሁ። በጣም ሰፊው ነገር፣ እናንተ ብቻ ልባችሁን ክፈቱ። አሁን ወደ መንደርደሪያው ሀሳብ እየሄድን ስለሆነ፣ ስለዚህ ሰውየው በህይወት አለ፣ ግን ለተወሰነ ጊዜ ከሰውም ጋር ሆነ ከማንኛውም ከዚህ ዓለም ነገር ጋር ያለው ግንኙነት አቁሞ በእረፍት በጸጥታ መሆን ማለት ነው። አሁን እንደ ይሄን እንዲፋይን አድርገናል። ምን እናርገው? ይሄ እውቀት ይሆንልን እንስማማ። ታዲያስ አሪዮሶፋጎስ ለኔ ያለ ነው። ስለዚህ እንስማማ አይደለንም። እሺ፣ እዛ አይደለንም ያለ ነው፣ ግን እዚህ የመንፈስ ቅዱስ ምሪት ያለበትና መረዳት ያለበት ቦታ ላይ ነው። ቃሉን ስላለን ማለት ነው፣ መንፈሱም ስላለ። እሺ፣ ይህ አባባል በጌታ ሆነ ከዚህ ዓለም ሆነ ከሰው ጋር ያላቸውን ግንኙነት ለተወሰነ ጊዜ ለተቋረጡ በረፍት በጸጥታ ውስጥ ላሉ ቅዱሳን የተሰጠ ስያሜ ነው አይደል? በጌታ ሆነው ላንቀላፉት በኩራት ሆኖ ክርስቶስ ምን ሆኗል ነው የሚለው? ተነስቷል ነው የሚለው። ይሄ ላንቀላፉት የሚለው ቃል ለማ ይሰራል? በጌታ ሆነው ላንቀላፉት። ለሞቱት እንዳትሉኝ፣ ላንቀላፋ ሰው ይለቀሳል? ንገሩኝ። ከመሆን ብራዘር ንገሩኝ፣ አይለቀስም። ስለዚህ ላንቀላፉ እንዳታለቅሱ፣ እንስማማ። ይህም እውቀት ይሆንልን። ስለዚህ ለአንቀላፋ ታለቅሳላችሁ? እኔ እዚህ ጋር ተኝቼ አንቀላፍቼ እያልኩኝ ታለቅሳላችሁ? ለእኔ መታችሁ። ምክንያቱም ምን ትላላችሁ? ይህ እረስቲ አንድ ላይ ጮክ በሉ፣ ይነሳል። ለተወሰነ ጊዜ ነው እንቅልፍ ለእኔ ያለው። 6 ሰዓት ነው ወይ 7 ሰዓት ነው ወይ 8 ሰዓት ነው። ከዛ በኋላ ምን ይሆናል? ይነሳል። ለማይነሳስ አንቀላፍቶ በዛው ለሚቀር ለሞተ ሰው ምን ይሆናል? ይለቀሳል። ስለዚህ ለወንድሞች አይለቀስም፣ ለሞተ ሰው ግን ይለቀሳል። ለሚለቀስበት ምክንያቱ ለምንድን ነው? አይነሳም። አበቃ የእሱ ነገር። ኦ እንዴት አሳዛኝ ነገር! በጌታ በኢየሱስ ክርስቶስ ሳያምን የሚሞት ሰው በቃ ሞተ፣ አበቃ የእሱ ነገር። ለዘላለም ነው ሞቱ። አያችሁ ልዩነቱ? ነገር ግን በጌታ ሆኖ በክርስቶስ ሆኖ የሚያንቀላፋ ግን መጽሐፍ ቅዱስ አንቀላፋ ነው የሚለው። በሳጥን ውስጥ አድርጋችሁ ብታስገቡት በደንብ አድርጎ እንዲተኛ ነው። በደንብ አድርጎ እንዲተኛ ተስማምቶት እንዲተኛ፣ ምርጥ የሆነ መቃብር ውስጥ ወስደው ጌታን ምን አደረጉት? አስገቡት። ቀረዛው አንቀላፍቶ ነበር፣ ተነሳ። ስለዚህ ተነሳ፣
አሁን ደግሞ እሱ በኩር ለእንደዚህ አይነቶቹ እንደርሱ ደግሞ አምነው በእግዚአብሔር ልጅ አምነው በኢየሱስ ክርስቶስ አምነው ለጊዜው የሚያንቀላፉት አንቀላፉ ነው የሚባለው ስለዚህ እነሱ ምን ይሆናሉ ጊዜው ልክ ሲደርስ ኡፕ ተብሎ ሲነፋ የመለከቱ ድምጽ ሰዓቱ ደግሞ ቬከር ነው ቬከር ቬከር እስቲ ቬከሩን በሉልኝ ከጎናችሁ ያለው ቬከሩን አዳምጥ እንዳያመልጥ ቬከሩ መተኛት ለቅዱሳን ነው ማንቀላፋት ለቅዱሳን የተሰጠ ነው ስለዚህ ለአንቀላፋ ሰው አይለቀስም በሉት ለአንቀላፋ አይለቀስም ዋናው በእውነት በክርስቶስ መሆኑ ይረጋገጥ እንጂ አይለቀስም ነው አረ በሉ በደንብ እያየኋችሁ በመደዳ ነው ማው ለአንቀላፋ ሰው ምን አይሆንም አይለቀስም የሚገርመው ነገር ብሉይ ኪዳን መጽሐፍ ላይም ስታነቡ ምን አሉ ነው የሚለው አባቶችን እነዚህ መንፈሳዊ አባቶችን ሊያቸዋል መጽሐፍ ቅዱስ ብዙ ቦታ ላይ እንደው አንዳንድ ቦታ ላይ ካሉ ለበስተቀር ምን አሉ ነው የሚለው ከአባቶቻቸው ጋር አንቀላፉ አንቀል መጽሐፍ ቅዱስ ፐርፐስሊ ነው ይሄን ቃል የሚጠቀም ፐርፐስሊ ነው የሚጠቀም አንቀላፋ አንቀላፉ ከአባቶቹ ጋር አንቀላፋ እኔ ወደ ኋላ ትንሽ ገለጥ ገለጥ አረኩና ብዙ ስለሆነ አንቀላፉ አንቀላፉ የሚለው ከዛ በኋላ በቃ አመንኩኝ ምክንያቱም በጌታ ሆነው ላሉ ለእግዚአብሔር ልጆች አንቀላፉ ነው የሚባለው ማንቀላፋት ደግሞ ጊዜያዊ ነው ጊዜው ሲያበቃ ምን ይሆናል ይነሳል አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስተዋል አሁን ተመልከቱ ሞት እንዴት ነው የሚሻረው እነዚህ ሰዎች ላይ ቅልፍ ብቻ የሚሆንባቸው እንዴት ነው ሞት የተሻረላቸው ብለን ስንል መሰረታዊ ነጥቦችን እዚህ ቦታ ላይ እንመለከታለን ምን ይላል አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስተዋል ሞት በሰው በኩል ስለመጣ ሞት በማ በኩል ነው የመጣው በሰው በኩል ነው የመጣው ትንሳኤ ሙታን በማ በኩል ይመጣል አያችሁ በሰው በኩል የመጣ ነገር ሌላውን ሞት በሰው በኩል መጣ ትንሳኤ ሙታን ደግሞ በሰው በኩል ሆኗልና ነው የሚለን አንደኛው ሁሉም በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉ በአዳም ምንድነው ያለው ይኸውላችሁ አያችሁ በአዳም መሆን አዳማዊ መሆን ያለው በዛ ምንድነው ያለው ምክንያቱም ለአዳማዊ ሰው እግዚአብሔር ያለው ምንድነው የኃጢአት ዋጋ ሞት ነው ተብሏል አሁን በክርስቶስ የመሆን ምስጢር ነው ትልቁ ምስጢር ህይወትን ከፈለግን እማ ውስጥ ነው ያለው በክርስቶስ ውስጥ ነው ያለው ስለዚህ በአዳም ሞት ነው በክርስቶስ ደግሞ ምንድነው ህይወት ነው ስለዚህ ሙግት እኮ አይደለም ክርስቶስን ተቀበሉ ማለት በክርስቶስ ኢየሱስ ሁኑ ተብሎ ሰው ጥያቄ ሲቀርብለት ህይወት ነው የሚቀርብለት ህይወት በትሪ ልበላችሁ በሳህን እንደዚህ እንደሚቀርብ እንደሚበላ እንጎቻ እንደዛ ነው ህይወት እየቀረበልን ይሄው በፊት ቀርቦልሃል ለእስራኤል ልጆች የተባሉት እንደዚህ ምረጥ ምርጫ ሞትና ህይወት በፊት ነው ለአዳምና ሔዋን የቀረበላቸው ይሄው እንደዚህ ነው የቀረበላቸው ሞትና ህይወት ምርጫ ነው የሰው ምርጫ ነው በአዳም ሆነ ሞትን ከመረጥ ለዘላለም ነው ሞት በክርስቶስ ደግሞ መሆንን ከመረጥን በክርስቶስ ደግሞ ህይወት ነው እሱም የዘላለም ነው ስለዚህ ምርጫ ነው ለሰው የተሰጠ የተረጋገጠው እነት ነው ይሄ ደግሞ የተረጋገጠው እነት ኖሌጅ ነው ይሄንን ብናምነው ይሄንን እነት ብናምነው እውቀት ይሆንልናል የተረጋገጠው እነት ነው የተረጋገጠው እነትን ማመን እውቀት ነው እንደ ፈላስፎቹ እንደ እግዚአብሔርም ቃል ስለዚህ በመጀመሪያ ሞት የተባለው ወደዚህ ዓለም የገባው በሰው በኩል ነው ስለዚህ ትንሳኤ ሙታንም በሰው በኩል ነው የሚሆነው ሮሜ ምዕራፍ 5 ቁጥር 12ን ብናነብ እዛ ላይ እናገኛለን ይሐሳብ ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉ ሞት የሚሰለጥነው በማ ላይ ነው በአዳም ላይ ብቻ ስለዚህ ከአዳም ላይ ሮጠ ማምለጥም ከአዳም ላይ መውጣት ነው እንጂ ሞት ጉልበትና ኃይል ያለው በአዳም ላይ ነው ለምን ብላችሁ ብትሉ በአዳም ላይ ምን ስላለ
ኃጢአት ስላል ኃጢአት አለ የኃጢአት ግ ይሰራል እዛ ስለዚህ ነው ምን አረጋለው ካዳም ውስጥ ካዳም ውስጥ ወጣ ካዳም ውስጥ ወጥቶ ወደ ማን ውስጥ ሞት ወደማይሰለጥበት እንቅል ሆድ አለበት ወደ ክርስቶስ ውስጥ እንገባለን ካዳም ወጥቶ ወደ ክርስቶስ ውስጥ ለመግባት እግዚአብሔር ያስቀመጠው አንድ ነገር አንድ በጣም ቀላል ነገር ነው ያስቀመጠው እምነት ነው ያስቀመጠው የእግዚአብሔር ልጅ ኢየሱስ ክርስቶስ የሰራውን በማመን መስቀል ነው በአዳምና በክርስቶስ መካከል የተቀመጠው መስቀል በመስቀል ላይ የተሰራውን ሥራ የሚያምን በርሱ የሚያምን የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ እንዲው ዓለሙን ወዷልና ሽግግር ይሆነ ከአዳም ወደ ክርስቶስ ስለዚህ በአዳም ሞት ነው ያለው ሞትን የሚጠላ ሰው መሞት የማይፈልግ ሰው መኖር የሚፈልግ ሰው በህይወት ለዘላለም ከሞት ክልል እየሸሸ መውጣት ነው ያለበት ማምለጥ ነው ያለበት ማምለጫውም ክርስቶስ ነው ማምለጫውም ኢየሱስ ክርስቶስ ነው ሌላ ምንም ማምለጫ የለው እርሱ መንገድ እውነት ህይወት ነው ወደ አብ የሚያመጣን ወደ አብ የሚወስደን ሌላ ማንም አይደለም የእግዚአብሔር ልጅ ኢየሱስ ክርስቶስ ስለዚህ ሰው በማመን ከአዳም ወጥቶ ወደ ክርስቶስ ይገባል አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 እስከ 18 ያለውን ብናነብ እናንብበው እስቲ እንሂድና ሰዓት ከ13 እስከ 18 ያለው ምዕራፍ 4 ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን አንቀላፍተው ስላሉት ምን እናረጋለን እንወዳለን ምን እንዳትሉ እንዳታዝኑ ወንድሞች ሆይ ተስፋ እንደሌላቸው እንደሌሎች ተስፋ እንደሌላቸው እንደሌሎች እንደሞቱት ማለት ተስፋ የሌላቸው እንደነሱ እንዳታዝኑ አንቀላፍተውም ስላሉት ታውቁ ዘንድ እንወዳለን ኢየሱስ እንደሞተና እንደተነሳ ካመንን እንዲሁም በኢየሱስ ያንቀላፉትን እግዚአብሔር ከርሱ ጋር ያመጣቸዋልን በጌታ ቃል የምንላችሁ ይህንን ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም እንደውም ጭራሽ እኛ አንቀድማቸውም በህይወት ካለን እንግዲህ ጌታ እስከሚመጣ ድረስ ካለን ከሌለን ደግሞ እናንቀላፋለን እኛንም ይቀድም የለም ደግሞ ካንቀላፋን ደግሞ እኛንም ይቀድም የለም ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም ጌታ ራሱ በትእዛዝ በመላእክትም ማለቃ ድምጽ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስም የሞቱ አስቀድመው ይነሳሉ ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከነርሱ ጋር በደመና እንነጠቃለን እንዲሁም ሁሉ ጊዜ ከጌታ ጋር እንሆናለን ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ እስቲ ከጎናችሁ ያለውን እባክህ በዚህ ቃል ተጽናና በሉት በዚህ ቃል ተጽናና እርስ በርሳችሁ በዚህ ቃል ተጽናኑ ተብሏል ስለዚህ መጽናናት ሲያቀተን ይሄንን አውጥተን እየጠቀስን መጽናናት እንችላለን ማለት ነው እሺ ዋናው አሁን ሚስጥር የተነሳንበት እንዴት ነው ሞት የተሻረው የሚለውን ሐሳብ ለማብራራት ነው ቁጥር 25 ላይ ምን ይላል እዚህ ከዛ በፊት ያለው ነው ከ22 ጀምሮ ያለው ነው ሁሉ በአዳም እንደሚሞቱ እንዲሁ በክርስቶስ ደግሞ ሕያዋን ይሆናሉና ነገር ግን እያንዳንዱ በራሱ ተራ ይሆናል ክርስቶስ እንደ በኩራት ነው በኋላም በመምጣቱ ለክርስቶስ የሆኑት ናቸው በኋላም መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ አለቅነትንም ሁሉና ስልጣንን ሁሉ ኃይልንም በሻረ ጊዜ ፍጻሜ ይሆናል
ጠላቶቹን ሁሉ ከእግሩ በታች እስኪያደርግ ድረስ ሊነግስ ይገባዋልና። የኋለኛው ጠላት የሚሻረው ሞት ነው። ሁሉን ከእግሩ በታች አስገዝቷልና፣ ነገር ግን ሁሉ ተገዝቷል ሲል ሁሉን ካስገዛለት በቀር መሆኑ ግልጥ ነው። ሁሉ ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያን ጊዜ ልጁ ራሱ ደግሞ ሁሉን ላስገዛለት ይገዛል። ጠላቶቹን ሁሉ ከእግሩ በታች እስኪያደርግ ድረስ ሊነግስ ይገባዋልና። አንደኛ ጠላት አለቅነት፣ ሁለተኛ ጠላት ስልጣን፣ ሶስተኛ ጠላት ኃይል፣ የመጨረሻው ኋለኛው ጠላት ሞት። የመጨረሻው ጠላት ሞት ነው። እነዚህን ሁሉ ሲሽር እነዚህ ሁሉ እስኪሻሩ ድረስ በምን ላይ መቆየት አለበት? እሱ እነዚህ ሁሉ እንዲሻሩ ካልነገሰ መሻር አይችልማ። የሚነግሰው እኮ ሊሽር ነው። እሱ በነገሰበት ቦታ ላይ ሁሉ እነዚህ ነገሮች በሙሉ ምንድን ናቸው? የተሻሩ ናቸው። አሁን አላገኛችሁኝም። አሁን የሚያስፈነግድቀው ነገር እኮ እሱ በነገሰበት ይኸውላችሁ፣ ክርስቶስ ኢየሱስ እኮ ዳግም የሚመጣው ለምንድን ነው? ከሚመጣበት ዋነኛው ዓላማው አንድ ያልተሻረ ነገር አለ፣ ሊሻር የሚገባው ሊወገድ የሚገባው። እሱም ማን ነው? የኋለኛው ጠላት ሞት ነው። እነ አለቅነት፣ እነ ስልጣን፣ እነዚህን ሁሉንማ ለቤተ ክርስቲያን ሁሉ ስልጣንን ሰጠው እኮ አለ ጌታ። በጠላት ላይ ሁሉ ምን አድርጎና? በስልጣናት፣ በግዛት፣ በኃይላት ላይ ሁሉ ስልጣን አይደለም እንዴ? በኢየሱስ ክርስቶስ ስም አይደለም? በዚህ ስልጣን አጋንንት ይወጣል፣ በዚህ ስልጣን ፈውስ ይሆናል፣ በዚህ ስልጣን የማይሻር ነገር የለም፣ የማይወገድ ነገር የለም። ነገር ግን አንድ የመጨረሻ ጠላት አለ። ይሄም ማን ነው? ሞት ነው። ስለዚህ ይሄ እስኪወገድ ድረስ ጌታ መንገስ አለበት፣ ነግሶ መቆየት አለበት። ይሄንን ካስወገደ በኋላ ግን ንግስናው ያበቃና እሱ ራሱ ስልጣኑን ሁሉ ለማን ያስረክባል? ለአባቱ ያስረክብና ሁሉ በሁሉ ይሆናል። አበቃ። የዛን ጊዜ ላስገዛለት ይገዛል ይላል። ግን ይሄ የሚሆነው ኋለኛው እስኪሻር ድረስ ነው። ሞት የተባለው የመጨረሻው ጠላት ሰውን ሁሉ አስለቅሶ የሚጨርስ፣ ሰውን ሁሉ አስደንግጦ የሚጨርስ፣ ሰውን ሁሉ አስጨናቂ በተለያየ ነገር ውስጥ እያወከ የሚጨርስ፣ ጸጥ የሚያደርግ ድንገት እየመጣ እያፈነ የሚጨርስ፣ ድንገት እየመጣ እየወሰደ የሚጨርስ፣ ይሄ የሰው ጠላት፣ የእንስሳው ጠላት፣ የፍጥረት ሁሉ ጠላት ይሄ እስኪሻር ድረስ ሊነግስ ይገባዋል። አንድ ምስጢር ግን እሱ በነገሰበት እሱ ነግሶ ባለበት እነዚህ ሁሉ ምንድን ናቸው? የተሻሩ ናቸው። ለምንድን ነው በቅዱሳን ላይ በጌታ ሆነው ያንቀላፉ ለምን ይባላል? አንቀላፉ ለምን ይባላል ብትሉ በእነሱ ላይ ምን ሆኗል? ምን ሆኗል? ሞት። ምክንያቱም በእነሱ ላይ ማን ነግሷል? ክርስቶስ ነግሷል። ክርስቶስ በእኛ ውስጥ ስለነገሰ እናንቀላፋለን እንጂ ምን አንሆንም፣ አንሞትም። ክርስቶስ ባልነገሰበት ላይ ግን ማን ነው ነግሶ ያለው? በሞት ጥላ መካከል ያለ ሕዝብ ምን ሆነ ነው የሚለው ኢሳያስ አይደል? ያስጨናቂውን ዘንግ እስቲ እንሂድ እዛ ቦታ ላይ ኢሳያስ ዘጠኝ ላይ ነገር ግን ተጨንቃ ለነበረች ጨለማ አይሆንም። ኢሳይያስ ምዕራፍ 9 በመጀመሪያው ዘመን የዛብሎንንና የናፍታሊምን ምድር አቃለለ፣ በኋለኛው ዘመን ግን በዮርዳኖስ ማዶ በባህር መንገድ ያለውን የአህዛብን ገሊላ ያከብራል። በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገርም ለኖረ ብርሃን ወጣላቸው። ሕዝብን አብዝተሃል፣ ደስታንም ጨምረህላቸዋል። በመከራ ደስ እንደሚላቸው ሰዎችም ምርኮን ሲካፈሉ ደስ እንደሚላቸው በፊት ደስ ይላቸዋል። በምድያም ጊዜ እንደሆነ የሸክሙን ቀንበር የጫንቃውንም በትር የአስጨናቂውንም ዘንግ ሰብርሃል። የሚረግጡ የሰልፈኞችን ጫማ ሁሉ በደምም የተለወሰ ልብስ ለቃጠሎ ይሆናል፣ እንደ እሳት ማቃጠያም ሆኖ ይቃጠላል። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነቱም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣
የዘላለም አባት የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋን በመንግስቱም ላይ አለቅነቱ ይበዛል፣ ለሰላሙም ፍጻሜ የለውም። የእግዚአብሔርም ቅንነት ይህን ያደርጋል። በጨለማ የሄደ ህዝብ ብርሃን አየ፣ በሞት ጥላ አገርም ለኖረ ብርሃን ወጣላቸው። በሞት ጥላ የኖረ ህዝብ ብርሃን ምን ሆነላቸው? ወጣላቸው። ስለዚህ እሱ በነገሰበት ላይ ሁሉ አለቅነት፣ ስልጣን፣ ኃይል፣ የኋለኛውም ጠላት ሞት ምን ይሆናል? ይሻራል። ክርስቶስ ነግሶ ባለበት ሞት የተሻረ ነው። እግዚአብሔር አብ በወልድ ውስጥ መንገሱ የተረጋገጠው እንዴት ነው? እግዚአብሔር አብ በወልድ ውስጥ ነግሶ ነበር አይደለም? ጌታ ምን አለ? ወደ ምድር ሲመጣ እኔ የማን ፈቃድ ላደርግ ነው የመጣሁት? የአባቴም ፈቃድ። ስለዚህ አባቱ በእሱ ውስጥ ምን ሆኗል? ነግሷል። ትልቅ ስፍራ አለው። ስለዚህ አሁን እግዚአብሔር በኢየሱስ ክርስቶስ ውስጥ መንገሱ የተረጋገጠው መቼ ነው ብላችሁ ብትሉኝ፣ እግዚአብሔር ክርስቶስን ከመቃብር ባወጣበት ጊዜ የዛን ጊዜ ተረጋገጠ መንገሱ። ምን አድርጎ? ሞትን ሽሮ በክርስቶስ ላይ የነበረውን የሞትን አዋጅ ሽሮ ምን አደረገው? አስነሳው። ስለዚህ በክርስቶስ ላይ ስልጣን ያለው ማን እንደሆነ ተረጋገጠ። አይሰማኝም፣ እነካችሁ እዚህ ነው ያላችሁት። እግዚአብሔር አይደለም እንዴ? ተረጋገጠ። በትንሣኤው ኃይል እግዚአብሔር ክርስቶስ ኢየሱስን ከሙታን በማስነሳት ስልጣን የማን እንደሆነ አረጋገጠ። ቆይ ሞት አካኪ ዘራፍ ብሎ አልነበረም እንዴ? ሶስት ቀን ብሎ ነበር አይደለም እንዴ? እኔ ነኝ ባለስልጣን፣ አበቃ፣ ሰውን ሁሉ ተስፋ አስቆርጦ አስለቅሶ አምባራጅቶ ጨርሶ አልነበረም እንዴ? በሶስተኛው ቀን ግን ምን ለየ? ኧረ ወንድሞችና እህቶች ነው ላቆም ስብከት ላብቃ። እኔ ግን አልጨረስኩም፣ ግን ላብቃ ካላችሁኝ አበቃለሁ። ግን ምን ሆነ? ተረጋገጠ። ሞት ተሽሮ እግዚአብሔር እርሱ ንጉሥ መሆኑ ተረጋገጠ። በነገሰበት ላይ ሞት ስልጣን እንደሌለው ተረጋገጠ። እንግዲያው እንዲህ ከሆነ ፕሪንስፕሉ ክርስቶስ በነገሰበት ቦታ ደግሞ ሞት ጉልበትና አቅም እንደሌለው የሚረጋገጠው እንቅልፍ ሲያበቃ ስንነሳ ሲመጣ ዳግም ሲመጣ እሱ የዛን ጊዜ ያንቀላፉት በሙሉ እሱ በእነሱ ላይ መንገሱ ሞት አሁን ገዝቻለሁ ጨርሻለሁ ብሎ ነው እየደነፋ ያለው አይደለም እንዴ? ያበቃል። የዛን ጊዜ ክርስቶስ ንጉሥ መሆኑ በእኛ ላይ ክርስቶስ በእኛ ላይ ምን መሆኑ ጌታ መሆኑ እንቅልፍ ላይ መሆናችን እርግጠኛ ይሆናል። ያበቃል። የዛን ጊዜ እሱስ ተነሳ ሁሉም ብድግ እንዴት ሙታን ይነሳሉ? አሁን ጥያቄያችን ደግሞ አይደል? እውነት ነው፣ ይሄ እውነት ነው። በቃ እዚህ ድረስ መጣን፣ ከዚህ በኋላ ጥያቄ የለም። ከዚህ በኋላ ግን ጥያቄያችን ምንድን ነው? አንዳንድ ጊዜ እኮ ቆይ እስቲ ልገራችሁ። አንዳንድ ቦታ ላይ ልበላችሁ፣ ለምሳሌ ባህር ውስጥ ገብቶ ሰው ሞተ፣ በጌታ ነው ግን ባህር ውስጥ ሰጥሞ ስለዚህ ባህር ውስጥ ገብቶ የሞተው ሰው ለሞተ ልበል አንቀላፋ ነው መጽሐፍ ቅዱስ ግን የሚለው፣ እኛ ለምዶብን ያው ሞተ እንላለን። እዛ ውስጥ በቃ የማይገኝ ሆነ እንበል፣ የማይገኝ ሆኖ ስቲፍ በቃ ገባ፣ ውስጥ ድረስ ገባ። ስለዚህ አሳ ነባሪም ግማሹን ይበለዋል፣ ግማሹም ተቦጫጭቆ ምን ብሎ አሳም ያገኘውን እዛ ላይ ከሰውየው ላይ ቦጫጭቆ ይበላል። ምን ብሎ ያል አይደል? ከዛ ደግሞ ከብዙ ዓመት በኋላ ደግሞ መጥቶ አሳ አጥማጅ ያጠምዳል። ደግሞ እዛ አሳ ያጠምዳል፣ አሳውን ይዞት የሄድና ቤቱ ጠብሶ ይበላል። ስለዚህ ሰውየው ዳይሬክት ምን እየበላ ነው ማለት ነው? የሰውም ነገር በልቷል። እዛው ሰውየውን ሙሉ አብሮ በልቷል አይደለም? እውነት ከሆነ ወደ መሬት ስትመጡ ይሄ ለሜ የተባለው መሬት ከብዙ ዓመታት በፊት ሰዎች የሞቱበት ቦታ አይደል? ባቄላ ዘርተን አተርም ዘርተን የሰውን እኮ እንትን ነው በይዞ አፈሩን ባቄላውም ይበቅላል አይደል? ከዛ ተካፍሎ ማዕድን አገኘ ተብሎ በልቶ ከዛ እኛ ጋር ደግሞ በኩንታል ይመጣል ቤት። ከዛ እኛ ምን እናደርገዋለን? እንበለዋለን። ስለዚህ ይሄ ሁሉ እንዴት ነው የሚሰበሰበው? ሙታን እንዴት ነው የሚነሱት? ትልቅ ጥያቄ አይደል እንዴ? እንደዚህ ቡትንትኑ ግማሹ አሜሪካ ተሸጧል እኮ በኩንታል፣ ግማሹ አፍሪካ ተሸጧል፣ ግማሹ እስያ ተሸጧል። እና ይሄ በየቦታው በኩንታል ተበታት ነው አጥንቱ ግማሹ እዛ ስጋው እዛ፣ እንዴት ሆኖ ነው ሙታን የሚነሱት? ይሄ እኮ ነው እዚህ ላይ ያለው ጥያቄ። እንደ ስሙ ይኸው እንደዚህ ይላል
ይሄኛውን ልዝለልና ግዚዮን ለመፍጨት ነው። ነገር ግን ሰው ሙታን እንዴት ይነሳሉ? በምንስ አይነት አካል ይመጣሉ? እውነት እኮ እስቲ አሁን ይሄ እንደዚህ በየቦታው ላይ ተበታትኖ ተሸጦ በኩንታልም በምንም የሄደው በአሳም መልክ የተበላው በምን አይነት አካል ይመጣል? እንዴትስ ይነሳል? እስቲ እግዚአብሔር ትልቅ ነው ወይ? አሰራሩም ድንቅ ነው። እኛ ደግሞ በጣም ትንሽ ነን። ጭንቅላታችንም ውስን ነው። እንፈላሰፋለን እንጂ የምናቀው ጥቂት ነው። አይገባንም። የእግዚአብሔር አሰራር አልተረዳነውም። ትክክል ጥያቄያችን ትክክል ነው። ምክንያቱም በጣም ችን ምታክል ስለሆነች የኛ እውቀታችን እቺን በምታክለው እውቀት እኮ ነው ይሄን ትልቅ የሆነው ነው እግዚአብሔርን ለማወቅ ምን ሞክር። እንዴት ይሆናል? እንዴት ይሆናል? ዘላለማዊ የሆነውን ዘላለማዊ በሆነ ውስን በሆነ ዘላለማዊ ባልሆነ እውቀት እኮ ነው እኛ ልናውቀው የምንፈልገው። ለዚህ እኮ ነው ወደ ክርስቶስ መግባት ያለብን። ለምን ብላችሁ ብትሉ የማን አእምሮ አለን ነው የሚለው መጽሐፍ ቅዱስ። ክርስቶስ ጋር ስንመጣ እንግዲያው የክርስቶስ የሆኑት የማንን ማወቅ ይችላሉ? የእግዚአብሔር እውቀት ማወቅ ይችላሉ። በክርስቶስ ካልሆን ግን ልናውቀው የምንችለው ይህችን የምታክል ነገር ነው የምናውቀው። እግዚአብሔር ሰማይና ምድርም ፈጠረ፣ በቃ ከዛ አይገባ ነው። ከዛ በላይ ፈጠረ ቢያብራራልንም አይገባ ነው። ከዛ እኛ ደግሞ እንለፋለን፣ ዩኒቨርሲቲ ከፍተን መጽሐፍ አገላብጠን ድንጋይ ፈልጠን አንጥረን፣ ከዛ በኋላ ይህ ከብዙ ሺህ ዓመታት በኋላ ደክመን ደክመን እናልፍና ከዛ ደግሞ እኛ የጀመርነው ደግሞ ሌላ ሰውዬ ደግሞ ይመጣና ፈልጦ ቆርጦ ምን ብሎ የሆነ ነገር አገኘን ይባላል። ከዛ በኋላ ኖቤል እንሰጠዋለን ምናምን ኦስካር እንሰጠዋለን። በቃ እንደዚህ አድርገን አዋቂ አድርገን እናስቀምጠዋለን። ግን መጽሐፍ ቅዱስ ምን ይላል? በክርስቶስ የሆኑት ግን እኛ የእግዚአብሔር መንፈስ አለን፣ የእግዚአብሔር አእምሮ አለን። ስለዚህ ምን ማድረግ እንችላለን? የእግዚአብሔር የሆነውን ነገር እናውቃለን። በሉ እንጂ ጠበቅ አድርጋቸው። እናውቃለን፣ በእውነት እናውቃለን። እሺ ልምጣ ወደዚህ እውነት ውስጥ። ነገር ግን ሰው ሙታን እንዴት ይነሳሉ? በምንስ አይነት አካል ይመጣሉ? የሚል ይኖር ይሆናል። ኧረ አለ፣ በጣም ባለ ሐዋርያው ጳውሎስ አለ። አንተ ሞኝ፣ አንተ የምትሰራው ካልሞተ ሕያው አይሆንም። የምትሰራው ስንዴ ቢሆን ከሌላም አይነት ያንዱ ቢሆን ቅንጣት ብቻ ነው እንጂ የምትሰራው የሚሆነው አካል አይደለም። የሚገርመኝ ነገር እኔ ሁልጊዜ የሚገርመኝ ነገር በሐዋርያው ጳውሎስ ትምህርት ውስጥ ሁልጊዜ የሚገርመኝ ነገር ሐዋርያው ጳውሎስ ሌላ ተአምር አይደለም የሚያመጣው። በጣም የሚገርማችሁ እግዚአብሔርም ደግሞ ሌላ ተአምር አይደለም። ምክንያቱም እሱም ከእግዚአብሔር ነው የተማረው። የማይገባንን ነገር ለማስረዳት የሚጠቀምባቸው ነገሮች እዚሁኛው የምናውቃቸውን ነገሮች። የክርስቶስና የቤተ ክርስቲያን ሚስጥር ምንድን ነው? እንዴት እንወቅ ብለን ስንለው እንዴ ከባልና ከሚስት ጋር ሄዳችሁ ቁጭ ብላችሁ እሱ እኮ ነው እሱ ነው የክርስቶስና የቤተ ክርስቲያን ሚስጥር እሱ ነው አይደል? ሌላ ተአምር አይደል? የባልና ሚስት ሚስጥር እሱ የክርስቶስና የቤተ ክርስቲያን ሚስጥር ነው አይደል? ከክርስቶስ አካል ጋር አንድ ናችሁ እናንተ የክርስቶስ አካል ብልቶች ናችሁ ሲባል ይህን እንዴት አድርገን እንረዳ ስንል እንዴ ይሄ ቦዲ አናቶሚያችሁን እሱ ከገባችሁ የክርስቶስ አካል ሚስጥር ይገባችኋል። እንዲህ ነው ሁሉን ነገር የሚያስረዳበት የሚጠቀምበት መንገዶቹ በጣም ስትሄዱ በጣም ግልጽ ናቸው። ስለዚህ አሁን እንዴ እንዴት ሆነው ሙታን እንዴት ሆነው ይነሳሉ በምንስ አካል ብለን ስንል እንዴ አንተ ሞኝ አንተ ሞኝ ነው ያለው። ግልጽ አድርጎ አንተ ሞኝ ሂድና እዚህ ባይሮች እንደውም በጣም ጎበዝ ገበሬዎች ናቸው። ሄደ ብትጠይቅ ጥሩ አድርጎ እንዴት ነው የዘራው የሚበቅለው ብለህ ብትለው በደንብ አድርጎ ያስረዳሃል። ጀርሚኔሽንን በደንብ አድርጎ ያስተምርሃል። ስለዚህ እሱ ከገባ ምን ይገባሃል? የሙታን ትንሣኤና በምን አካል እንደሚነሱ ይገባሃል። እሱ ካልገባ ግን ይሄም አይገባም። ይሄ ነው አባባሉ። በጣም ግልጽ ሆኖ ነው የተቀመጠው ነው የሚለው። የምትዘራው ዘር ይላል የምትዘራው ዘር የምትዘራው ዘር አንተ ሞኝ አንተ የምትዘራው ካልሞተ ሕያው አይሆንም። የመጀመሪያው ፕሪንሲፕል እንደውም የሚያስቀምጠው ምንድነው? አንተ ሞኝ የምትዘራው ካልሞተ ምን አይሆንም? ሕያው አይሆንም። እነዚህ የተበታተኑት በየቦታው ሁሉ ተቆራርሶ ተመጫጭቆ ወይም ደግሞ ሞቱ እንበል ወይም አንቀላፉ እንበል እነዚህ ለሌላ ለአዲስ ሕይወት ነው ለካ እየተዘሩ ያሉት።
ለከእግዚአብሔር ፕሪንሲፕል እንደዚህ ነው። ለሌላ ለአዲስ ህይወት ነው። አሁን ስታስቡት እንዲህ በአሳም ተበልቶ በጥይትም ተበጣጥሶ በቦምብም ተቆራርዶ የሞተው ሰው በውርደት ነው የሞተው አይደል? በድካም ነው አይደለም? በጣም እጅግ በሚሰቀጥጥ ሁኔታ ነው አይደል? ይሄ አዳማዊ ማንነቱ ነው ብጥስጥሱ የሚወጣው። ለካ ለአዲስ ህይወት ምራፍ ነው። ለአዲስ ህይወት ምራፍ ነው። አንተ ሞኝ የምትዘራው ካልሞተ ምን የለውም? ህይወት የለውም። መሞት ለካ ለህይወት ነው። ለዛውም ለምን አይነት ለሚገርምና ለሚያስደንቅ ለከበረ ህይወት። አሁን ይሄ እንግዲህ ጥልቅ መረዳት ነው የሚጠይቀው። ምክንያቱም እንባን ጸጥ የሚያደርግ ነገር ሲገባ በኃይል ሲገባ ነው ደው ሲገባ እልል እየተባለ ነው የሚሸኘው። ለካ እሱ ደምቆ ከብሮ በሚያስገርም ግርማ ሞገስ እንደገና ሊገለጥ ነው። ለካ ለጊዜው ከኛ የሚለየው አንድ ቅዱስ ወይም አንድ ቅዱሳን ከመካከላችን ቢለይ የሚለየው ለካ ወደ ከበረ ወደ አዲስ ህይወት ትራንስፎርሜሽን ወደ አዲስ የሚያስገርም ህይወት። ምክንያቱም ሌላ ነገር እኮ የለም። ክርስቶስ ላንቀላፉት በክር ሆኖ ምን ሆኗል? ክርስቶስ እንደሞተ ወይም ደግሞ እንዳንቀላፋ እኛም እናንቀላፋለን። ክርስቶስ እንደተነሳ እንዴት ሆኖ ነው የተነሳ? እሱ ዘር ነው እኮ የዘላለም ህይወት ዘር ተዘራ። ተዘራና በቀለ። ሲበቅል ግን ድሮ ማንም ቤትም ቦታ መንቀሳቀስ የማይችል ነበር፣ ውስን ነበር። ሲነሳ ግን ወደ አዲስ ህይወት ሲገባ ግን ምን ሆነ? በሩም ግድግዳውም ምኑም ምኑም ማይ ከጊዜ ከታይም ኤንድ ስፔስ አውት ኦፍ ሆነ፣ ከዚህ ውጭ ሆነ፣ ዘላለማዊ ሆነ። መላው ነገሩ አካሉ፣ ስጋው፣ ነፍሱ፣ መንፈሱ ሙሉ በሙሉ ምን የማይሆን ሆነ? በዚህ በምድራዊ ነገር የማይያዝ ሆነ፣ የማይወሰን ሆነ፣ በአንድ ጊዜ በሁሉ ቦታ የሚገኝ ሆነ። አይገርምም? ያው ኢየሱስ ክርስቶስ አካላዊ ውቅሩ እኮ አንድ ነው፣ ምንም ለውጥ የለው አይደል? ያው ኢየሱስ ነው አካላዊ ውቅሩ። ምላችሁ ይሄ የምታዩት ሰው ቦዲው ያ ክርስቶስ ወደ መቃብር የገባው ነው። አሁን የሚያዩት እሱ ራሱ ነው አይደለም እንዴ? ግን ምን ሆኗል? ተለውጧል። ከውርደት ወደ ምን ተሻግሯል? ወደ ክብር ተሻግሯል። ከድካም ወደ ምን ተሻግሯል? ስለዚህ በአንድ ጊዜ በር ማንኳኳት የማያስፈልገው ሆኗል። ድሮ ከቤተልሔም ተነስቶ ወደ አንድ ቦታ ለመሄድ በእግሩ መኳተን ነበረበት። አሁን ግን እዛም መገኘት ይችላል በአንድ ጊዜ፣ እዚህም መገኘት ይችላል በአንድ ጊዜ፣ እዛም መገኘት ይችላል በአንድ ጊዜ። በዚህ ሰዓት በአንድ ጊዜ በመላው አጥቢያ በመላው ዓለም ባለች የክርስቶስ አካል ቤተክርስቲያን ውስጥ በክብር በዙፋኑ ላይ አለ። እንዴት? እሱ ነው ጥያቄው። እሱ አይደለ አስገራሚው ነገር የእግዚአብሔር አሰራር። እስቲ እንሂድ ሰፋ ወዳለው ወደዚህ። ማርያምና ማርታ እንዲህ አሉት ጌታ ኢየሱስ ክርስቶስን። ምን አሉት? አንተ በዚህ ኖረ ብትሆን ወንድሜ ባልሞተም ነበር አሉት። ሁለቱም ያሉት ይህንን፣ አንተ በዚህ ሆነ ብትኖር ኖሮ ወንድሜ ባልሞተም ነበር። ኢየሱስ ያላቸውን ስሙ። ምን አላቸው? ትንሣኤና ሕይወት እኔ ነኝ። የሚያምንብኝ ቢሞት እንኳን ሕያው ይሆናል። ሕያው የሆነም የሚያምንብኝም ሁሉ ለዘላለም አይሞትም። ይህን ታምኛለሽ አላት። ኋላ እሷ ደግሞ የምትለው ነገር አላት፣ የምትናገራቸው ነገሮች አሉ። ታውቃላችሁ ያለችውን ነገር አልደግሞ፣ ግን አንድ ነገር ላስይዛችሁ የምፈልገው ምንድን ነኝ ነው የሚለው ጌታ ኢየሱስ ክርስቶስ። ትንሣኤና ሕይወት እኔ ነኝ። በደንብ አድርጋችሁ ያዙ። ትንሣኤና ሕይወት እኔ ነኝ። ትንሣኤ እኔ ነኝ ነው የሚለው ጌታ። ምን ማለት ነው? አንቺ ውስጥ፣ አንተ ውስጥ፣ እኔ ውስጥ ማን አለ? ሌላ ቃል ትንሣኤ አለ። ትንሣኤ የሰው ስም ነው አይደል? ግን ለጌታ የተሰጠ ስም ነው እንደ እግዚአብሔር ቃል። ለምን? ትንሣኤ አንቺ ውስጥ አለ። ትንሣኤ አንተ ውስጥ ካለ፣ ትንሣኤ አንቺ ውስጥ ካለ፣ ትንሣኤ እኔ ውስጥ ካለ ምን ማለት ነው? ማለት ነው እስቲ ንገሩኝ። ምን ማለት ነው? ትንሣኤ እኔ ነኝ አለ። ትንሣኤ እኔ የተቀበልኩት ትንሣኤ ነው። እናንተም የተቀበላችሁት አይደለም?
ትንሣኤ የሆነውን ክርስቶስን የተቀበልነው እኮ። ስለዚህ በእኛ ህይወት ውስጥ ሞትን አይደለም የተቀበልነው፣ ህይወትን የተቀበልነው፣ ትንሣኤን የተቀበልነው እንዳንሞት እንዳንሞት። ስለዚህ እኛ ውስጥ ምን የለም? ሞት የለም። በክርስቶስ ለሆኑት ሞት የለም፣ ትንሣኤ ስላለ፣ ስፍራውን ትንሣኤ ስለተቆጣጠረው። የሚያምንብኝ ቢኖር ሕያው ሆኖ ይነሳል አላት። ስለዚህ እኔ ትንሣኤ ነኝ ብሎ አላት። እሺ አውቃለሁ፣ እመጣለሁ፣ አሰፋዋለሁ። ሰዓት ግን እየሄደብኝ ስለሆነ ብቻ ነው ልጨርስ ነው፣ ትንሽ ታገሱኝ። ይህንን ሀሳብ የሚናገረው ይኸውን ቅድም ያነበብነው ሀሳብ የሚገኘው ዘፍጥረት ምዕራፍ 1 ከቁጥር 11 እስከ 12 ላይ ነው ያለው። ስለምኑ ነው መሰላችሁ? ይሄ የተፈጥሮውን ሕግ በተመለከተ ማለት ነው፣ የመዝራትና የመብቀልን። እዛ ላይ ምን የሚል ሀሳብ አለ? እግዚአብሔርም ይላል ዘፍጥረት ምዕራፍ 1 ከቁጥር 11 እስከ 12 ላይ እግዚአብሔርም ምድር ዘርን የሚሰጥ በደንብ አድርጋችሁ ያዙ፣ ምድር ዘርን የሚሰጥ ሳርንና ቡቃያን በምድርም ላይ እንደ ወገኑ ዘሩ ያለበትን ፍሬን የሚያፈራ ዛፍን ታብቅላል። ምድር ዘርን የሚሰጥ ሳርንና ቡቃያን በምድር ላይ እንደ ወገኑ ዘሩ ያለበትን ፍሬ የሚያፈራን ዛፍ ታብቅል። ዘሩ ያለበትን ፍሬ የሚያፈራን ዛፍ ታብቅላል። እንዲሁም ሆነ። ምድርም ዘርን የሚሰጥ ሳርንና ቡቃያን እንደ ወገኑ ዘሩም ያለበትን ፍሬ የሚያፈራ ዛፍን እንደ ወገኑ አበቀለች። አሁን ይሄ የተቀመጠ የተፈጥሮ ሕግ የተቀመጠ ነው፣ በእግዚአብሔር የደነገገው ሕግ ነው። በቃ ይሄ ይቀጥላል። ምድር ይሄንን ታፈራለች፣ ዘሩ ያለበት ከዛ በኋላ ፍሬን ይሰጣል። ዘር ያለበት ነው ፍሬው ደግሞ። ስለዚህ እሱም ደግሞ እንደገና ደግሞ ሌላ ዘር ይሆንና ከዛ በኋላ እንደገና ደግሞ ፍሬ ይሰጣል። እንዲህ ይቀጥላል። ይሄንን የተፈቀደ። ስለዚህ በተፈጥሮ ሕግ መሰረት ነው። አሁን እዚህ ቦታ ላይ እንዴት ነው ሙታን እንዴት ይነሳሉ፣ በምንስ አካል ይነሳሉ ብለን የምንለውን ነገር ስንመጣ የምንዘራው ካልሞተ ሕያው አይሆንም። የምንዘራው ካልሞተ ሕያው አይሆንም። ይሄ አንዱ ነው። የምንዘራው ቅንጣት እንጂ አካል የሚሆነውን አይደለም። መጽሐፍ ቅዱስ የሚለው የምንዘራው ቅንጣት እንጂ አካል የሚሆነውን አይደለም። አንድ ስንዴ ቅንጣት ወስደን ምን አደረግናት? ዘራናት። ግን የሚገርመው ነገር ስትነሳ የዘራናት የሚበቅለው ለነገሩ የዛው ዘር ውጤት ነው፣ ግን በሌላ ክብር በሌላ ክብር። ቅንጣት ሆኖ ተዘርቶ በሌላ ክብር ነው የሚበቅለው። ሲበቅል እንደው ባሳያችሁ ጥሩ ነበር፣ ስለ ጀርሚኔሽን በዚህ በታይም ላፕስ በፍጥነት እንዴት እንደሚያሳይ። በአፈር ውስጥ ዘሩ ተጨምሮ ከዛ በኋላ አበቃቀሉን በረጅም ጊዜ ተቆጣጥረው በካሜራ ተከታትለውት ማለት ነው፣ በካሜራ ተከታትለውት ለረጅም ጊዜ እንዴት ጀርሚኔት አድርጎ ከዛ በኋላ በቅሎ እንደሚወጣ ነው የሚያሳየው። የመጀመሪያው ነገር የሚያደርገውን ነገር ልንገራችሁ፣ ቺን ፍሬዋን ስንጨምራት። ምክንያቱም ምን አለባት ዘሯ ውስጥ ምን አለ መሰላችሁ? ህይወት አለ፣ ትንሣኤ አለ። ለዚህ ነው በክርስቶስ የሆናችሁ የሆንን ውስጣችን ምን አለ? ህይወት አለ፣ ትንሣኤ አለ። አሁን ተጨመረች አይደለ? እሷ አፈር ውስጥ ተጨመረች። አፈር ውስጥ ተጨመረች፣ ምን አላት ውስጧ? ህይወት አላት፣ ትንሣኤ አላት። ትንሣኤ ስላላት አትሞትም። ምን እያደረገች ነው? ለጊዜ ነው ገባች አፈር ውስጥ። ብንጠብቃት ጊዜ ይወስዳል። ትተናው ሄድን እንበለው። እንደዚህ ሀገሩ አሁን ክረም ከመግባቱ በፊት ገበሬው ዘርዘራ ምን ያለባቸውን ትንሣኤ ያለባቸውን ዘሮች ዘራ። ስለዚህ ከዛ በኋላ ይቆያል። በረዶ ወረደበት ምን አለበት በቃ ጠፋ ሞተ ምናምን ምናምን ሲባል አሁን በረዶ ሙልጭ ብሎ ሲያልቅ ደግሞ ማይ አልፎ ጁን ላይ አካባቢ ሲደርስ ምን ይሆናል? በቅ እያለ መውጣት ይጀምራል። ለምን ብላችሁ ብትሉት አይሞትም። ለምን? ምን አለበት? ዘር አለበት። ዘር ያለው አይሞትም፣ አይሞትም። ዘር ያለው አይሞትም። ምክንያቱም ዘር ውስጥ ምን አለ? ትንሣኤ አለ። ስለ መስጠት ስናጠና ድሮ ትዝ ይላችኋል። ዘር ያለው አይሞትም።
ይውላችሁ እዘራችን ውስጥ የመስጠት ፕሪንሲፕል ውስጥ ምን አለ መሰላችሁ? ትንሳኤ አለ። አንዳንድ ጊዜ ብር ስለሰጠን ያለቀብን ነው ይመስል ትንሳኤ አለ። እዘር ውስጥ የዘር ፕሪንሲፕል ውስጥ እሱ ነው። ህይወት አለ፣ ይበዛል እንጂ አይሞትም፣ አያልቅም፣ እዛ አይዘጋም። ስለዚህ እንዴት ነው የሚውላችሁ ብትሉ የመጀመሪያው ነገር የሚሆነው ምን ይላል? በቅስፈት ኃይል እንለወጣለን ነው የሚለው አይደለ? ጌታ መለከት ሲነፋ የሚናገረውን ቃል አንብብላችሁ። ስለ ማውለቅ የሚናገረው ነገር አለ። ኦኬ እሺ፣ ሐሳቡን ልንገራችሁ። ምንድን ነው የሚሆነው? እቺ የዘራናት ዘር ከላዩዋ ላይ ምኑን ታወልቃለች? በፊት የነበራትን የምታራገፈው ነገር አላት ከላዩዋ ላይ አይደል? ከውስጧ ምኑ እንዲወጣ፣ ትንሣኤው ህይወቱ እንዲወጣ፣ ውስጡ ያለው ዘር እንዲወጣ፣ እንዲበቅል፣ እላዩዋ ላይ ያለውን ነገር የምታራግፈው ነገር አለ፣ ታወልቃለች። ይሄ ምድራዊውን አካል እናወልቃለን ይላል መጽሐፍ ቅዱስ። ይወልቅና በቅስፈት ኃይል ምን እንሆናለን ነው የሚል እንለወጣለን። ክብር ነው የሚለብሰው። ከዛ በኋላ ክብር ይለብስ፣ ያ ይወጣና ምን ይሆናል? እዛ ውስጥ ያቺው እንትን ህይወቷ ምን ትለብሳለች? ክብር ትለብሳለች። ስለዚህ ከዛ በኋላ ምን ትሆናለች? ስትወጣ አረንጓዴ ነገር ይወጣል። በፊት እኮ የሆነች የጠቆረች ምን ያምለች የደበዘዘች ብራውን የሆነች ዘር ነው ወስዳችሁ የጨመራችሁት። ባቄላ ቢሆን በቆሎ ቢሆን ቦሎቄ ቢሆን የሆነ ነገር ነው የጨመራችሁት። ከዛ እዛ ውስጥ ልክ ሲወጣ አረንጓዴ ነገር እየተመዘዘ ይወጣል። የመጀመሪያው የሚወጣው ታይቶ ተሰምቶ የማይታወቅ የሚገርም ነገር፣ ስታዩት ምንም ፓሴ የማያደርግ የሚመስል ነገር፣ ግን እሷ አለች እኮ። ከእሷ ውስጥ እኮ ነው ያ የሚወጣው። ከእሷ ውስጥ እኮ ነው ያ እየተመዘዘ የሚወጣው። እየተመዘዘ ይወጣና እንደገና ደግሞ ትዘረጋለች፣ ትሰፋለች፣ ሌላ ክብር። በዚህ ስትገረሙ እንደገና ደግሞ ምን አላት? ሌላ ትመዘዛለች። አንዳንዱማ ይሄዳል እንደ ዘሩ ሀረግ ወይም እንደ ዘሩ እንትን አይነት ትወጣለች። ከዛ በኋላ የሚገርም ነው፣ ከየት አመጣችሁ? አሁን ስትወጣ ምን ሆና ነው የምትወጣው? አካል የሚገርመው ሌላ አዲስ አካል ለብሳ ነው የምትወጣው። ይሄ በቃ ለረጅም ጊዜ የሚቆይ አካል ለብሳ ነው የምትወጣው። እንግዲህ ፕሪንስፕሉ ነው እንድንወስድ የሚፈልገው አሁን። ስለዚህ የሙታን ትንሣኤም እንደዚህ ሆኖ ነው የሚለን፣ እንደዚህ ሆኖ ነው የሚለን። ሙታን የአካል አይነትን ይዘረዝርልናል። ቆይ የሚዘራው ዘር በቆሎ ከሚወጣውም ተክል ጋር ተመሳሳይነት አለው አይደለ? ባቄላም ቢሆን ስንዴም ቢሆን። ነገር ግን አዲሱ ቡቃያ የተለየና ፍጹም አዲስ አካል ከእግዚአብሔር ዘንድ ይሰጠዋል። ይሄ አሁን ከእግዚአብሔር ዘንድ ነው የምታገኘው። በተፈጥሮ ሕግ መሰረት እግዚአብሔር ነው የሚሰጣት። ለዚህ ለበቆሎም ወይም ለስንዴውም ለሌላውም የሚሰጠው ይሄንን አዲሱን አካል የሚሰጠው እግዚአብሔር ነው። ያንን አካል እንድትለብስ የሚያደርጋት እግዚአብሔር ነው። እሺ ቶሎ ቶሎ ብዬ ልሂድ። ከዘሮቹም ለእያንዳንዱ የገዛ አካሉን ይሰጠዋል እግዚአብሔር። ያ አካል አይነት ብሎ ይዘረዝራል። ስጋ ሁሉ ምንድን ነው ይላል? አንድ አይነት አይደለም። የሰው ስጋ አለ፣ የእንስሳ ስጋ አለ፣ የወፎች ስጋ አለ፣ የአሳ ስጋ አለ፣ ሰማያዊ አካል አለ፣ ምድራዊ አካል አለ። የአካል ክብር የሁሉም ክብር ይለያያል። አንዱ ከሌላው ይለያያል። ሰማያዊ አካል ክብር አለ፣ የምድራዊ አካል ክብር አለ፣ የፀሐይ ክብር አለ፣ የጨረቃ ክብር አለ፣ የከዋክብት ክብር አለ። የሙታን ትንሣኤም እንደዚሁ ነው። አሁን ልምጣ ወይ መጨረሻው መደምደሚያ ሀሳብ ይል ኃጢአታዊ አካል በመበስበስ ይዘራል፣ በውርደት ይዘራል፣ በድካም ይዘራል፣ ፍጥረታዊ አካል ይዘራል። ነገር ግን በመበስበስ የተዘራው መንፈሳዊ አካል ባለመበስበስ ምን ይሆናል? ይነሳል። በክብር ይነሳል፣ በኃይል ይነሳል፣ መንፈሳዊ አካል ይነሳል። ፍጥረታዊ አካል እንዘራለን፣ መንፈሳዊ አካል ይነሳል። በመበስበስ ይዘራል፣ ባለመበስበስ ይነሳል። በውርደት ይዘራል፣ በክብር ይነሳል። በዚህ ጳውሎስ ሊያሳየን የሚሞክረውን ነጥቦች ልናገር። አንደኛ እግዚአብሔር በስባሽ የተዋረደ ደካማ ወይም ኃጢአተኛ የሆነ አካል ወይም ኃጢአት የሚገዛውን ፍጥረታዊ አካል በትንሣኤ የማይበሰበስ የከበረ ብርቱ አካል አድርጎ ሊያስነሳው እንደሚችል ለማሳየት ነው በዚህ ሀሳብ ውስጥ የሚያስቀምጠው። ሁለተኛ የትንሣኤ አካል ከፍጥረታዊ አካል ጋር ተመሳሳይ
ውቅር ቢኖረውም ፍጹም ልዩ የማይበሰብስ የከበረ ብርቱ የማይሞት ጊዜና ቦታ የማይዘው በዘላለም አስተዳደር ውስጥ ያለ ነው። ከእግዚአብሔር ጋር አብሮ ለዘላለም መኖር የሚችል አካል። ሶስተኛ መንፈሳዊ አካል ወይም እውነተኛው ድንኳን ሊቀ ካህኑና ንጉሱ ኢየሱስ ክርስቶስ በነፍስም በስጋም በመንፈስም ላይ የሚነግስበት ሊቀ ካህንም የሚሆንበት አካል። አራተኛ የመጀመሪያው አዳም ከምድር አፈር የተፈጠረ ፍጥረታዊ አካል ነበረ። በእርሱም በኩል ለዘሩ ሁሉ ፍጥረታዊ አካል ተሰጥቷል። ኋለኛው አዳም ግን ሕይወትን የሚሰጠው መንፈስ የሆነው ክርስቶስ ነው። በእርሱ ሞትና ትንሣኤ በዳግም ምጽአቱ ጊዜ ለተቤዠው ሕዝቡ መንፈሳዊ አካልን ይሰጣል። በትንሣኤ የሚገኘው አካል ከሙታን የተነሳውን የከበረውን የክርስቶስን አካል ይመስላል። የተዋጁትም ደግሞ ይህንን አካል በዳግም ምጽአቱ ያገኛሉ። ነገር ግን ወንድሞች ሆይ ይህንን እላለሁ። ምን እላለሁ? ስጋና ደም የእግዚአብሔር መንግስት ሊወርስ አይችልም። በዚህም አባባል መሰረት የተዋጀው ህዝብ መንፈሳዊ አካል የመልበስ ግዴታ አለበት። ስጋና ደም የሚለው ሐሳብ ኃጢአታዊ አካልን ለማመልከት ነው። ምን ማለት ነው? ኃጢአታዊ አካል የእግዚአብሔር መንግስት አይወርስ። በፍጹም የእግዚአብሔርን መንግስት ሊወርስ አይችልም። ስለዚህ ዳግም የተወለደ በደሙ የተዋጀው የእግዚአብሔር ልጆች ምን የመልበስ ግዴታ የመለወጥ ግዴታ አለባቸው? መንፈሳዊውን አካል የመልበስ። ስለዚህ ወደድንም ጠላንም የእግዚአብሔር ልጆች በቅስፈት ዓይን ምን እንሆናለን ነው የሚለው። እንለወጣል። ስለዚህ ከአዳማዊ አካል ወደ መንፈሳዊ አካል። ሞት የሚሻርበት መለከት በሚነፋበት ጊዜ በዚያን ጊዜ አስገራሚ ነገር ይሆናል። ኃጢአታዊ አካል በመንፈሳዊ አካል ይተካል፣ ወይም መጽሐፍ ቅዱስ እንደሚል መልበስ። ይህንን ሐሳብ ነበር ቅድም ለመናገር የምሞክረው። አንድ ልብስ ወልቆ ሌላ ልብስ መልበስ የሚከናወን በዛ ቅስፈት ውስጥ የሚከናወነው ነገር ይሄ ነው። ምንድን ነው? ምድራዊ አካል ወልቆ ምን ይለበሳል? መንፈሳዊ አካል። ውቅሩ አንድ ነው፣ አንድ አይነት ነው። እንትኑን ስንመለከተው ግን የማይበሰብስ የማይሞት ሆኖ ይነሳል። የሚሞት ልብስ አውልቆ የማይሞት ልብስ መልበስ ማለት ነው። የሚበሰብስ ልብስ አውልቆ የማይበሰብስ ልብስ መልበስ ማለት ነው። በዚያን ጊዜ ይላል መጽሐፍ ቅዱስ። የመጨረሻው ሐሳቤ ነሽ፣ በጣም ጊዜ ወስጃለሁ። በዚያን ጊዜ ሞት ድል በመንሳት ተዋጠ። አያችሁ ሲሻል። ምክንያቱም ጌታ በነገሰባቸው ላይ እንቅልፍ እንጂ ሞትን አላስቀመጠም። ባልነገሰበት ላይ ግን የተቀመጠው ሞት ነው። ስለዚህ በዚያን ጊዜ መጽሐፍ ቅዱስ ይላል ሞት ድል በመንሳት ተዋጠ ተብሎ የተጻፈው ቃል ይፈጸማል። በትክክል በጌታ በኢየሱስ ክርስቶስ ላይ እንደተፈጸመው ሞት ድል እንደተነሳ እንደተሻረ፣ ልክ በዛን ጊዜም ደግሞ በእኛ በቅዱሳን ላይ ደግሞ የእግዚአብሔር ቃል ፍጻሜ ያገኛል። ሞት ለአንዴና ለመጨረሻ ጊዜ ስልጣን እንደሌለው በቅዱሳን ላይ ይረጋገጣል። ሞት ሆይ መውጊያህ የታል? ሲኦል ሆይ ድል መንሳትህ የታል? እንሳለቅበታል ማለት እኮ የታል ጉልበትህ? አስለቅሰ ለካ እኛ እንዲህ መስሎን ነበረ። እሰይ ጌታ ሆይ ተመስገን፣ ድል አደረግከው፣ ሞትን አሸነፍከው። የታል እስቲ አሳያ፣ እስቲ የእኛ ጀግና እስቲ በላ፣ እስቲ ና ውሰዳ። ሞት ሆይ መውጊያህ የታል? ሲኦል ሲያስፈራሩን ሲያስጨንቁን፣ ዛሬ እኮ አለቅን አይደል? በዲፕሬሽን እነ ሞትና እነ ሲኦል መከራችንን አሳዩን እኮ አይደል? ነገር ግን ገና ይዘመርባቸዋል። ሞት ሆይ መውጊያ የታል? ሲኦል ሆይ ድል መንሳት የታል? በጌታ ኢየሱስ ደም ጠፋኝ መዝሙሩ። ሞት ሆይ መውጊያ የታል? ሲኦል ሆይ ድል መንሳት የታል? የሞት መውጊያው ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳትን ለሚሰጠን ለእግዚአብሔር ምስጋና ይሁን። ስለዚህ የተወደዳችሁ ወንድሞች ሆይ፣ እኔም አብሬ ጨምሬ እላለሁ። ስለዚህ የተወደዳችሁ ወንድሞች ሆይ፣ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና፣ የምትደላደሉ የማትነቃነቁም የጌታ ስራ ሁል ጊዜ የሚበዛላችሁ ነው። በሞት በምናምን ስትጨነቁ መከራችሁን አትዩ ነው የሚለው። ትንሳኤ ውስጥ አለ፣ ትንሳኤ ውስጥ ሻለ፣ አትሞትም። ትንሳኤ
ፈንቅሎ ይወጣል። እንቅልፍ እንጂ ሞት አንተ ላይ አይሰራም። ስለዚህ ተደላደል ተደላደል። ከዛስ የሚቀጥለው ቃል ምንድነው? የማትነቃነቁም የጌታም ስራ ሁሉ ጊዜ የሚበዛላችሁ ሁኑ። ለጌታ እሺ ቆመን እንጸልይ። እግዚአብሔር ይመስገን። ከወንድማችን አምዴ ጋር አብረን እንጸልያለን። ለነፍሳትም ጥሪ ያደርግልናል።